سلام اگزیر بیت سبوچ اندم نالاچو اندم نادراچو آمین یاملکاچن یگیتاچن یمدانیتاچن یا یسوس کرستوس سمو کاتناف کاتناف کتای موچا کتای متلکیا بهترت اندبت هلو ایت مسگنه هون اند اگزیر فکاد زاری هولت انگدورچ آلوی بر اسولا اندا یاچوت و اندمو کسر میتانه بوت سوفاله یخ جیگ بتام یمیگرم یه وقت گت آمینیم بهونه عقد آمی بهونه وقت لای به گربت گربت نان کرستن نویم درمو گربت نان منافستی میسازد تن سر بدن به مت ماروبت کرستن نیای مت فتن عصی عقد ما به من ملکونم موت عتیال لبت میروم درمو بدن به مت وقبت تاریخ سلوانه بدن به تعداد متو بگذاری رسم اساس سوالو ملکام کویتا دیه ناتشو سلام ناتشو. زاییم مسکن. یه ناتشو لیم دل تا کفرون سلام ناتشو بذم دست فلونیال. هم مسکن کنار لوگ زایی را کبرلی. آمین. گدی مثل نگوری این تاریک نیم سلام ماوکاو عبرن نوله هزبو من ناس اوکاو مرتنو گن. اینی مال اوکاو یال نبرکو بتن بوتان نانته تن نگران لاتشو. اینی نبرکو بتن بوتان درمو تاست اوس فینگ نارمو. به مالی یک بونی است فلو مرد نم. اما که او تاریک نوسی بال می دونم که بزرگ کی دت به حالا که بزرگ زیب به حالا اگزایر دلی در رگ بتم گتا به اینسلونه سون سن نگر به زبو سلامی مارم نم. بعضی اگات امی تکرای میگه سامان نم آکرای میگه سامان نم. بیتی دلوم بیتی آلوم بیت آلن این کمالت بلای بیتو چالنی میلیم سویه سامان نه اتکالای امارنیا قانقا مسمات من نگری میچلو سوچ این گتابی یه ساموسلونه هیو تاچون بیت بکول بیت نیاکت اچ ماسکین دارن بچو تنشیه وقتی آگانیو بطل بیان سلاس سفنو من نامه تاو که هیو تاچون لام دوست این دت نگرم سلام تاچو بذار ما مسکنارلو دگامی اینجام نامسکنارلو استی بالا تاریک نانتم بالا تاریک ناتو یه بالا تاریکو دمو وانا یه جربات انتخابو تو زد تو است یکاتریه نبروسا و میکاتونیه نبروسا وچن کمان سه تا چند بفیت تنش سل کرستن نهوت و امروز سل فتنو گلتس آن دتارولی فلکی نمپر. نام سگنالن زایر اکبرالن. اینگی این دکزایر با گفکات دکزایر سون بتلایی منگر و ربیتی تارد. بتلایی منگر تارتو به بیتو منور کشالا چوسا و چوست آنگو اینجانن. دنگت کسی بفته نبره او هیوتاچن آدمایی هستله هونا لیلچو مثالی هونا لیت کمال بدن من دلای هونی چلاد من کرستن استم رو من آدمایی هیوتگن آدمایی هیوت لادو سوچی تکمال اینجا گن زاری لهونا نیتلان تنهون همت آن بدن من کرستن نهودن میت کم نگرید لام مکناتون بچان بنا برک به ساعت نه که خزایر گابن بعد له به ساعت یاد لو هیوتک لیون سلا لو ماله که خزایر گاهونه کنن چگرو کنن فتارو دستیل زنیالایگن که خزایر تلاییته بزنو هینو تبلو لی بعد میچین نگرالی لمن نه هینن تاریکنگری که بزو شیو چوست بدام دنگتن بی تمزا متوت آنو من نگر بکو بدام بزو نگر بزو هیوتن دست هلا فتو آگانلو مالت بود تاثنت ادمی بالات دار ناتشو یه بزرگی رو چه بات نه نات ناتشو ولی جوش ناتشون نه بود تاثنت بلکه بلت آتشونیاد بلی جوش درس باچو آلچال کم گن دست میلون اگر میدن ناو دست نیوچو ناتشو به فکر میمت آن اگر یه تک قبل آتشو سه سال فوت اخبار ودود یه بار کاتشو سه تیرو ماهک آتشوم دستیل آن دانشو اخبار یه بار کاتشو لونا ماهک اصلا وچالو آن لاتو هفت یه مولد یه لجوج هفت آن لاتو یه برکت هفت آن لاتو یه تهتنانا یه واهنت هفت راسو هفت نکه یه اونو نور آتشو کن آیام ما رو می نور آلو من من دالت در رگل لاتو نه نان تکن بهتر نشونه کرد سلام تامس اگنو زیو تاچونم سلام ما کانو سلام تامس اگنو خزایر بالا ولای یه چه امره دید کسوعارا به سلام دمیان نور آتش ساسه با آن دان گزی تروی هنو میاس کنون اگر رو چالو نه سلزی ایه متنگونی آن دون نو ماله تون که گفت ما چو آن دون نو آن دون منی هر ساعت دمی فجی و تاسو بودن گری ایم بیچاره دم تا چو لیل آون نگر بینه گرو نم منی هر ساعت گفت این یعنی ممیر اصل گفت من یه سراب بتر بلاتش نمی تاسو بود گن یه راست چو یوتیوب سلام لاتچون نه
በዛላይም የራሳቸውን ህይወት ልምድ ስለሚያካፍሏችሁ እኔ እንደሞከራ አንዱን አቀርባለሁ ማለት ነው። እሺ እስቲ ወደ ገጠመኙ ንግባ። መልካም እንግዲህ አንተ ጀምረውና ከዛ እህታችን በደንብ ታብራራዋለች። መልካም መልካም። ምንድነው እግዚአብሔር ፈቅዶ ከዓለማዊ ህይወት ሙሉ ለሙሉ ወደ መንፈሳዊ ህይወት ስንመጣ ያው ብርቱ ፈተናዎች ነበሩ። ከነዛ ፈተናዎች ውስጥ አንደኛው ነው አሁን ያስተምራቸዋል ይጠቅማልን ብለን ስላሰብን ለነነግራችሁ ፍቃደኛ ይሆን ነው። ምንድነው የሆነው የሆነ ቀን ገጣሚ ቤታችን ውስጥ ተሰብስበን ባለንበት ሰዓት የኔ የሁለት አላቅ እህቴ ከልጆቿ ጋር ከውጪ መጣ ነበር። እሺ እና ሁለት ልጆች አሏት። እሷም ቤት ውስጥ አለች፣ ልጆቿም አሉ፣ እኛም ልጆቻችንም አሉ። ይንጫጫሉና ሳሎን ላይ መብራት ጠፍቷል። አጋጣሚ ድንገት መብራት ጠፍቶ እየተጫወቱ ምን እያሉ እንዳለ እኔ ላይ ፎቅ ነበረ ጂፕላሷ ነው ላይ ጸሎት ቤታችንም ላይ ነው እና እዛ ሆኜ ጫጫታ ሰማለሁ። ከዛ ስመጣ የእህቴ ልጅ እግሯን መነሳት አቅቷት ሽምቅቅ አርጓት ታለቅሳለች። ይሄ ቁርጭምጭሚቷ ላይ በቃ ምንም ዞሮ አለ እግሯ ማለት በደቂቃ ውስጥ ምንም ጤነኛ ሆና የነበረች ልጅ በደቂቃ ውስጥ እንደዛ መሆኗ የሚያስደነግጥ ነው። የእሷን ለቅሶ ሰምቼ ነው የወጣሁት እና የወረድኩት ወደታች። ወደታች በምወርድበት ሰዓት ከእህቴ ልጅ አልፎ የእኛ ልጅ አንደኛዋ ሴቷ ልጃችን እሷም እግሯን ደግሞ እዚህ ጉልበቷ ዞሮባት ታጥፎባት ታለቅሳለች። በአንድ ጊዜ ማለት ነው። ያችኛዋ የእህቴ ልጅ ነበረች የምታለቅሰው። ከዛ እችኛዋ የእኛም ልጅ ደግሞ እንደዛው ማልቀስ ጀመረች። ከዛ መብራት ጠፍቶ ያው ልክ እንደዛው እንዳለ አሁን ድብልቅልቅ አለ ቤቱ በጩኸት። ልጆች የህትማማች የወንድማች ልጆች ብዙ አሉ ማለት ሁለት ናቸው የእህቴ ልጆች፣ ሌሎቹ የኛ ልጆች ናቸው። እና በቃ የምታየው ድንገት በአንድ ጊዜ ወደ ለቅሶ ና ድብልቅልቅ አለ እና ትንሱ ምንድን ነው ምናምን ብዬ ነው የተቆጣውኝ። ይሄ ያው የልጅ እንትን ነው ብዬ ነው እንደዛ ያልኩት። ከዛ አቢ እርጋ በለኝ፣ ምን ሆነ ነው የምትቆጣው? አሟቸው እኮ ነው ምናምን ነገር ብላ ስትለኝ፣ ምን ያማቸዋል ምናምን። እኔ ያው አለ አይደለ መሞላቀቅ አንዳንድ ጊዜ ዝም ብለው እንትን የሚል እንደዛ ነገር ስለመሰለኝ ነው። እሷ ደግሞ እዛው ጋር ስለነበረች ሁኔታውን አይታለች እና ለምንድን ነው አንተ የምትቆጣው ምናምን ብላ በእኔና በእሷ ንግግር ውስጥ የሌለ ባህሪ ንግግር ስትናገር እራት እየቀረበ ነበር ለኛ። ለእነሱ ደግሞ እየበሉ ነበር። አይደለም እነሱ እየበሉ ነበር፣ እኛ ደግሞ ሊቀርብ ለኛ ማለት ነው። ከዛ ማንም ሰው እራት አይበላም ብዬ ተናገርኩኝ። እዛ ጋር የሆነ ችግር አለ ሳንጸልይ፣ ይሄ ነገር የሆነበትን ነገር ሳናውቅ እራት የሚባል ነገር አይበላም ብለን ቀጥታ ምግቡ ተነሳ፣ ሁላችንም ወደ ጸሎት ገባን። ወደ ጸሎት ገብተን የምህላ ጸሎትንም የማታ ጸሎታችንንም በህብረት የቤተሰብ ጸሎትን እያደረስን ምን እያለን እንዳለ በሳሎኑ በጀርባ መስኮት በኩል ገገገገ የሚል ነገር ሰማ። ከዛ በፊት የጸለይ እህቴ መጮህ ጀመረች። ስትጮህ ምንድነ ምናምን ብዬ ስል ጊዜ መተት ነኝ፣ ከየት የመጣ በምን የመጣ በስኳርና በጀሪካን ውሃ የገባሁኝ። በጀሪካን ውሃ እና ዛሬ ደግሞ ጠዋት በጆግ ውሃ ተደርጎ ላዩ ላይ ተደርጌ ላይ ተረጭቼ ነው ምናምን አለ። በዕለተ ቀኑ ጠዋት ማለት ነው። ይሄ ነገር በሆነበት ቀን ጠዋት ጠዋት ላይ ማለት ነው። ልጆቹ ቆርበው ነበር የዛን ቀን እንዳጋጣሚ ማለት ነው። እነሱ ሄዱና እኔ ብቻ ቤት ቀረው፣ ምግብ እያዘጋጀሁ ቤት ቀረው፣ ሲመጡ ቁርስ እንዲበሉ ማለት ነው። ከዛ ሲመጡ ከጎረቤት የተከራዩ ተከራዮች የንስሐ አባ በር ተንኳኳ። ከዛ ሄጄ ስከፍት ጊዜ ደህና አደርሽ፣ እንዴት አደርሽ ብለው ይገቡ፣ አንድ አባት ናቸው። ከዛ እግዚአብሔር ይመስገን ሰላም አደሩ አልኳቸውና ገቡ።
ከዛ እኔ ገብቼ የሳሎን በር ዘግቼ ምግብ ያዘጋጀው ነው እነሱ ከቤተ ክርስቲያን ሊመጡ ስለሆነ ልክ እንደዛ ያረኩ ይያለ ገና ገብቼ በሩን ዘግቼ ኪችን እንኳን እኔ እንጂ አደርሻለሁ አላቀ ብቻ እንደዛ ያለው የኛ ቤት ተንኳኳ ከዛ ቤት በየስከፍት በጆጉ ሃይዘዋል ያው ጸበል ነው ብለን እናስበው አባቱ ከዛ በኋላ እንዴት አደርሽ ሰላም አደርሻሉና እዛው በር ላይ እንደቆምኩ መርጨት ጀመሩ እንዴ መስቀል አያሳልሙኝም እንዴ ምን ሆነው ነው ምናም ብዬ እሻልኩና ተረጨሁኝ ከዛ ቀጥታ ሳሎን ምናም ሳይረጩ ደረጃውን ይወጡ ወደ ላይ ወጡ ወደ መኝታ ቤት ሳትፈቅዱላቸው የናንተም አይደሉም አይደሉም ማለት አንኳኳታቸው መግባታቸው ምናምን በጣም የሚያስደነግጥ የማን ሳባት ናቸው የነሱ ናቸው የተከራዮች ናቸው እናንተ ያከራያችኋቸው ንሳባት ናቸው አንድ ግቢ ነው አንድ ግቢ ነው አንድ ግቢ በፊትና በኋላ ማለት ነው አዎ የኛ ከፍለሽ ነው ከጀርባ ሰርቪሱ ላይ አከራይተናቸው እና ሲገቡ እንግዲህ አባት ናቸው ከዛ ሰላም ማንደም ለምን አላሳለሙኝም መስቀል ወይ ቸኩል ይሆናል በሚል በቃ እኔም ደሞ አሳልሙኝ ሳለላቸው ምን ሆኜ ነው ምናም ብዬ ነው እኔ የገባሁት ከዛ ቀጥታ ሳሎን ሳይገቡ ወደ ላይ ወጡ ወዴት ነው የሚሄዱት ከዛ ጸፈኑ ልጭኮ ብዬ ነው ቤቱን ምናም ናል ታዲያ ሰው ጸበል ሲረጭ ጸሎት ሳይደረግ ነው እንደሚረጨው ወይዛ ጸሎት አድርገው ነው በምን ፍጥነት በቃ በጣም ፍጥንጥና አለብኝ ነገሩ ከዛ ተከትዬ መውጣት ስለነበረብኝ ወጣ እሺ ሰውጣ የኛን መኝታ ቤት ረጩ የልጆቹን ረጩና ከፈጨ ይሄንንም ክፍል ልርጨው ብለው ክፍል ተሳረግ ጸሎት ቤት ነው ሲያዩት በጣም ምንም አናረግበት አንዱ ክፍል ሙሉ የጸሎት ቤት ነው ሲከፍቱ በጣም ደነገጡና ከጫማቸው ስለነበሩ በስማሙን ደፍስ ቅዱስ በስማሙን ደፍስ ቅዱስ ብለው አማትበው እዛው በሩ ላይ ቆመው ሁለት ጊዜ እንዲህ ያሉና ተደርድረው ወርታቸው ወረዱ ደረጃውን ከዛ ምን ነው ነው በጣም በግራ ተጋባውና ሳሎኑ በር ላይ ቆሞ ረጨት ረጨት አድርገው ወጡ ከዛ ምን ነው ነው እንደዚህ ያሉት ምናምን አልኩና በጣም ተደናግጠዋል እጃቸው በጣም ይንቀጠቀጣል ምናምን ወጡ ምንድነው ይሄ ነገር ሁሉ ሲሆን እኛ አልነበርንም ቤተክርስቲያን አንተ አልነበርክም እኔ ልጆቹም ሁላችንም አልነበርንም እና ይሄንን ያወቅነው መቼ ነው መሰለ እህቴ ስትጮ በዚህ በዚህ ገባን ብለስል እህቴም አልነበረችም እሷም እኔም ልጆቻችን ይዘን ቤተክርስቲያን አቁርበን ምን ብለን መተን ያው ቀኑን ውለናል ኢቭን እኔና እህቴ ራሱ ወተን ብዙ ቦታ ደርሰን የመጣ ነው ማታ ነው ይሄ ነገር የሚሆነው ከዛ በዚህ በዚህ መጣ መቼ የዛሬ ጠዋት እንግዲህ እህቴ አታቀም ጸበል መረጨቱን አታቀም በስኳር በተዋሰችው ስኳር ብለስል እሷ ተከራያችን ስኳር ጠይቃ ነበር ከዚህ በፊትና በሆነ ቃ ሰጣት ከዛ በኋላ የመለሰችላት እህቴ ከመጣሽ በኋላ ነው ከውጪ ስለዚህ ይሄን ስኳር አጣቀም መውሰዷን ማለት መውሰዷን አጣቀም በጀሪካን ውሃ መምጣ አይሄን አጣቀም እና ከየት የመጣ እንዴት የመጣ ብለን ስንለው ነው ጧት በተረጨው በቄሱ እንትን እና በስኳር በጀሪካን ውሃ በዚህ ነው የገባሁታል ብሎ ለፈለፈ ማለት ለምን እንደ የገባሁታል ምን ተፈልጎ ለምን ነው ብሎ ነው ለፈለፈው የሁለታችን ተከራይ ናቸው አዎ የሁለታችን ሰላም መኖር የእናንተ የሁለታችሁ አዎ ሰላም መኖር ምናምን አስቀንቷት ነው እንዴት እናታያትም እና ማላየት ነው አጠቃላይ መንፈሱ ምን ይያለ ነው የሚያወራው ማለት ነው በቀናት እንዳለበት አሁን እነሱ አንድ ልጅ አላቸውና እኛ ባንድ ልጅ የተነሳ ብዙ ጊዜ እንጣላለን እና እነሱ ግን ይሄ ሁሉ ልጅ ኖሯቸው ግን አንድ ቀን ተጣልተው አያውቁም ለምንድነው የማይጣሉት ምን ተብለህ ነው የተላከው ሲባል በቃ አጣላቸው ምክንያቱም ልጅ ነበር ማለት ነው የኛ ልጆች ያን ጊዜ አልሞስት ወደ 6 አካባቢ ነው አሁን ሁለት ተጨምሯል ተጨምሯል እግዚአብሔር ይመስገንና ይሄ ሁሉ ልጅ ያለ ዝም ተብለው እነሱ የሚጣሉት ደሞ በብዛት በልጅ ነው ባልና ሚስት ይጣላሉና በልጃቸው ምክንያት ነው የሚጣሉት እሺ ከዛ እንደ በልጃችን ባንድ ልጅ ምክንያትኛ ይስጣለን ይሄ ሁሉ ልጅ ያለ ግን አንድ ቀን ድምጻቸውን ሰምተን አናቀም ለምንድን ነው የማይጣሉት ብላ በዚህ ብቻ ነው እና እንዴት ገባ ጸበል ሰውየው ደገሙበት ነው የሚደግመውን ከደከመ በኋላ ደብተራ ነው በእንትል በሷ በመትቆርበት በነጣለዋ ላይ በልጆቹ ልብስ ላይ እዛ ላይ አርፎ ማለት ነው
الناس ما تجرش علي صلوت بيتون كفت أرجع زي ما اللي بلا ست كفته والناس النرج يزان ساعات لي من ونحن زي بيت أسكبهن لم ندنو زي ما تهن بلا وقتنا وعلى يالا نميلة فلفو سازي يانجزي تسأبل شيرج صلوت كفرون شاي أجيرو تهيز والمال مكبات عم مكبات عم فلق مصر بيرومو لاي يلدش من يطلع عندك بود سألوس بيتم زبو لو جابو دنقتو أنا تزي الكورونا سألوس بيت سألون عن تنا تنا يا أسات سلاسي يا هواريات وجينة وما اسمه بطلع لك على بس أسونا برينا برو مولون نو سألوس بيت سألوس بيتوا بني سألنا أبزين زي زانجزيكو من مرغوبة إلى سألين يو سألوت سألوك فلاشو مسألوت بني نعهم درس من دزام عسي جيفت إن دستو تام مسألوه شو يكيدان مسكرم هاي رات مالتنا جاتن يا متو مسكرم هاي رات نجا ستوتاو نجا يا متو إيشي كذا أني أنا ميلا في التلفون أو أم كنينا ما متونا بربية ستايك كدمينا جرتشين تاريخ أي الناس وك نسابات نتبلو يوتشو برانكو أكو كفت كوي جابو سلامو بلاو جابو كذا أنا بتجابتشي لأن أنت إجازة جاجون رادلا وريو بجوجو هاي زمتو نمت بنيسو بجوجو هاي زمتو لنا سأبل رجع الله تونو منام بلاو كده ثورة مني تابيت وط ورلا كذا جرات ألقاش الله من ما يرجعش نجار بوت هاي لمنا ذك عند الزاو زاو بلاو سيجافو سالوت بيت يزوا إنجزي إخزابير عندني أنا كير من دونو ديجو تشاتين كدس قربان أقربان أشونو يمتارون جزاك أنا قط أمينيا تقبلنا ديجو شو هو دونم يهتي ديجو شنم أنتم بلاونو يمتارونا أقربان أشون يمتارون سلازي يا هايلان كدس قربانو هايلان هلا كريستوس جابتو كون زول يجبا كذا سيجابو سألو راسو لأنني أقول هي نورمال لا هنا سو راسو مياس فراس إنه يا أسات بأسات تكبوا على وسلا سي مثله كلا يبتلك وعلى يزودت بيتو راسو نيجا هذا تلك زودت بيتو وكمنهم كذا وده ودن قت أو عنده تنو عندي سو مثنا غيري هي عندي بزاف ساعات كشفوان منفسو زاغا تيزوان على جبام بيونا بركو على منفسو سيلفل أي زبيت على جبام سينندي كازي بليس انت بيت جبتي لندي من سلون نوي دفتره جبايل ومفاسو مفاسو دموال كوالي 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 مستفى كرشيل كهو يوستينا لا يوستينا لا سيدي عليه دم ديجيتال صاروا تهاي الدنيا نوشين أنديت نان تجيني وش بعالم لا يني سنت سلكات فيه كبا بلو بقدي لك هون بدأ ميجر منو بدأ يعني ملو نسابات جن إنه جاب تران وسويه جن قبل بمرج السبب يفعل لجن قان جوري بيتم بيون لرج بلو عاس فكر من ده عاس فكر هذا عاوز يبيت عاوز أقوى ما تقوى شو بس أنا مو بركفت سيدنا زملو زولو مقبات لا يفوق درس من مالتنا؟ يا الناس في تمام منو بيت يراساتشوا مين غدا غدوت نعكر سلالة من ما عملتهم بميلهم هن هال ديفرت أنت. بتشينا تمنى شو عملت وقتش؟ كذا يش سكوارون إنجري هتي لا يهونون من دفلفه سكوارون سواب سهان تأييك وعاتيونا جزيلة يتأييك وعاتم ما يتأييك وعاتم. ويتأييك وعاتم. كوابي ليو هونو تعلقوا. إيشي؟ شجر وعاتم لا يهونش لا لنا. بسهان عندي بقولوا ده سهان ويسة تشاچو نزاعينه يزوي متوت. نا سيعملتو سكوارون نزالي استجمعون عملتوت مالتنا. نا هس أنا توشوا ليه دمو بسكوارو جبتوا. ميجرمنه. انتو جن مسرات هالشالم ميجرمنه ايجر. بسكوارو ليه متو نديت مسألة. كيتشي نستاس كبهو ناس كمتو كوتني. كذا كبر رجر بيا لجوتشو ندعنا سوت مالتنا. كذا بوالا سكر مالت عند زيو عندنا سولاي رفت ما يسمى هنا جرال لا رلا بزرفتي لاني مني بنو سولاي
ያው ማለት እንደዚህ መጠራጠር ምናምን ሳይሆን ግን በቃ የሆነ ጸሎት ያረክ ምናምን የሆነ እንትን የሚለህ ነገር ብቻ አለ። ከዛ ስኳሩን ከበር ስራረኩና አቤ ስኳሩን እንዳትጠቀሙት ይደፋ እንዴ ብሏል። እኛ ምን ስኳር ነው መቼ መጣ ሲለኝ እንዲህ ነበርና አሁን ከሶስት ወር በኋላ ሲመጣ ትንሽ ያጠራጥራል። ችግር የለም እኮ በሳህን ቢወሰድ ቢቀርስ ምን ችግር አለ ስኳሩ? ግን ለምን መጣ የዛን ሰዓት ላይ? እና ከዛ ጸሎት እናረግበታለን። አረ ለምን ይደፋል? ጸሎት እናረግበትና እንጠቀመዋለን ችግር የለም አልኩት። ስለው እሺ ልጆቹ ማይደርሱበት ቦታ አስቀምጪዋል። እና ትልቁ ልጅ መጥቶ ስኳር ይወዳል ቆንጠር አርጎ ከላይዋ ላይ ይበልቷል። እቺ ነው የተፈለገው እኮ ስኳር በቃ። ከዛ ውሃ ደግሞ አጋጣሚ ሆኖ ውሃ የለም ነበር። ከዛ ልጅቷ ሰራተኛዋ ጥሩ ጸባይ የላት የሰዎቹ ማለት የተከራዮቹ ሰራተኛ ምን አለች? ውሃ ላመጣ ልሄድ ነበር ውሃ ላመጣላችሁ እንዲህ አለች። ዛሬ እንዴት እንደዚህ ልትል ቻለች አልኩኝ። ምክንያቱም በጣም የማይባል ጥሩ ያልሆኑ ባህሪዎች አሉና ከእኔ ጋርም አንድ ሁለቴ ለምን እንደዚህ ታደርጊያለሽ እግዚአብሔር ይወደዋል ወይ ውሃ በጣም ታፈሳለች እና ጥሩ አይደለም እግዚአብሔር አይወደውም ይሄንን ውሃ ግፍ ይቆጥራል ስለዚህ ተይ አልኳት። ስላት ጊዜ እንዴ የከፈልን መሰለኝ ምናምን አለች። እሺ እንደዛ ከሆነ ተከራይ ሆኖ እንደዚህ የሚሉት አዎ ችግር የለም አፍሺ በቃ እንደሱ ከሆነ ችግር የለም አልኳት እና ተመልሼ ወደ ቤት የገባው። ከዛ ሁን የዛን ቀን እንደዛ ስትለኝ ለምንድን ነው እንደዚህ ያለችው ስላ አልኩኝ። አይ እኛ ድናመጣልን ነው ችግር የለም ስላት ጊዜ ምን ችግር አለ እንትኑ ጋሪው እኮ ብዙ ጀሪካን ነው የሚይዘው የኔ ደግሞ ሁለት ጀሪካን ስለሆነ በዛው ላምጣላቸው አለች። አይ ብታመጣውም ባርኬ መጠቀም እችላለሁ ስለዚህ ምን ቸገረኝ በጣም እንትን ስትል ማለት ነው። ይሁን አልኩና ሰጠኋ ጀሪካ ነው ይዛው መጣ በረንዳ ላይ እንኪ አስገቢው አለችኝ። እኔ ማስገባት አልፈ እሺ አልኩን እዚህ ይቀመጥቆ ያስገባዋለሁ ብዬ በረንዳ ላይ ያስቀመጥኩት። ጸሎት ካረግንበት በኋላ ምግብ ስብሰራበት ምን ይሆናል። ከዛ አሁን የመጣው ውሃ ነው አለኛው። ማንኛው ምን እናርገው እዚህ ጸሎት እናርግና እንጠቀመዋለን ችግር የለም አልኩት። እሺ አለ። በረንዳ ላይ ነው ውሃው እንግዲህ እንዳለ ማለት ነው። ከዛ እንግዲህ መንፈሱ ገባሁ ያለው በስኳር መጣሁና አልቻልኩም መግባት አለ። ጸሎት አረጉበት ስኳሩ በውሃም ሄጄ አምጥቼ ጸሎት አረጉበት። ስለዚህ በጣም ስለተናደድኩኝ የንስሐ አባቷን የልጅቷ በሳቸው ላይ እንትን አልኩና ገባሁ አለ። ስገባ ግን በልጆቹ ልብስ ላይ ያረፈበት ጸበሉ ማለት ነው እሷ በምትቆርብበት ነጠላ ላይ አድርጌ ገባሁ ቤታቸው። በምን ገባህ ሲባል ማለት ነው እንደዚህ እንደዚህ አድርጌ ገባሁኝ ብለዋል። የተለያየ ሲስተም ተጠቅሟል ነው ማለት አንዱ ፌል ቢያደርግ አንዱ ያው በተለያየ ሙከራ ነው እንትን ያሉት። ከዛ በኋላ እንትን አልኩ በመቁጠሪያ በጧፍ ቀጠቀጥኩት። ስቀጠቅጠው በቃ ለቃለው ማን አንተ ከሌ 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 ብሎ ጠዋት ላይ መጣ የተባለውን ሰው እንትን አለ። ከአሁን በኋላ እዚህ ሰፈር እኔ እንትን ያልኩት ማለት ነው። ከአሁን እንደውም ማነህ አንተ ምናምን በምለው ሰዓት እህቴ በሚገርም ሁኔታ በጭንቅላቷ ቀጥ ብላ ቆመች። ማንነቱን ለማሳወቅ በጭንቅላቱ እንደዛ አታጋልጠኝ። መንፈሱ ገለበጠው። እሱ ሲገለብጠው ይሄው አታጋልጠኝ እያለ እንደዚህ ነው። ደብተራው ቅርብ ስለሆነ ራሱ ስለሆነ አታዋርድ ብሎ ተዘቅዝቆ እየለመነ ነው። እያንፈራፈርኩት ነው እኮ ቤት ውስጥ አሁን እያንፈራፈርኩት ነው። መንፈሱን ትቼ ደብተራውን ማዘዝ ጀመርኩ። በስላሴ ስም ምንድነው አላማ ሀሳብ ቅደመ እያልኩኝ ያው እንትን ማለት ጀመርኩ። በመጨረሻ ሰዓት እኛ በደረስንበት እኛ በተጓዝንበት እኛን ስታየን መንገድ ተሻግረህ እንድታልፍ በፍጹም ብዬ አስምዬ አስገዝቼ ያ የተላከውን ከዛ በፊት ግን ሊያጣላን እንዳይሆን አልኩኝ። እኔ ከጎረቤት ነው የተላኩት ብሎ ካለ እንትን ሊያጣላን ሊሆን ይችላል፣ አትመነው ዝም ብለህ ቀጥቅጠው አልኩት። ስለው ጊዜ አታምነው እስኪ ሂጂ መስኮቱን ገለጥ አድርጊው መጋረጃውን አለኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ በጣም ልቤ ይመታል እግዚአብሔር በሚያውቀው። ከዛ መስኮቱን ግልጥ አደረገዋለሁ። ሰራተኛዋ እና እሷ ይሄ የፍሪጅ እንጨት አለ አይደለ? በእኛ በር በኩል ነበር ይሄ ፍሪጅ የሚቀመጥበት እንጨት ማለት ነው። ከበሩ ላይ ወስደው አልታይ ብሏቸው እሱ ላይ ቆመው በመስኮት ለካ ያያሉ። የውሸቴን ነው አለ። የውሸቴን መስሎሽ ከሆነ ልግባና ልጃቸውን ላንፈራፍራት እንዴ ብሎ አለ ሲል፣ በፍጹም እኛ እንደ ሰው አይደል እንደ ሰው
هجي مجرجون اني لبيبة ام لوت ادرسول يمتا مالتي هجي مجرجون كفتا رغوالو هولتم جوراتون مسكوتو ليلة فوالد زيمالت كفتا سارك دنكت رولتم دمبربلو روت او بيتو ستغابو نبتا يزانسات جرش باتام دنكت كوني يركوت كمي مسلين زيغايتا يجو هالو مفاس يمسكرالو بكتا يرسلون سراسلون مسرجون نبتا ام تنجابا كوني عالجابا مسل بغدني اسكبو أنا يه دفتر أو زلاي كات كتانو إنيان ستة منجر كيرة هيد بيجي كات كتقال برا بس ذا ساعات أقطع مي تاكسي مي أجابو تالي إنيا كأنا مجزات سنشاجر أو سكفت لفسيمات عين بمية غير مهونة عندي دنجة أو عندي تشاجرو لنا غرالج كده اللي جوا أنا أني بتأم بك أني جيت إني أيهم كبتي زي منافسين أنا كبدم أزوجتي مي بارو بك أي إخبارين ما مسجنو بارت عنده سنو كده اللي جوا بنو بك أي درس من بيت دلوقتي زيهم عندي ما قط مينيال قبل أوسط قط ما يفعلوا قط نكعستو يرسو شاك على شيء قبل أشوف نفاتشوا لارجو بك يا تمكت يا تمكث كان اندزيو في اللفيت تا قطعتمن بغاب انديت تشفنو كنيا اند تصور معناته عيتناچو عال عيتونا اه سلازي تزاس يعني ام منفسن عزهوال اه سلازي دنا بابرو منبلو لاط بلو يدونا ملي اندزيو اغاظمن جالو غبيا وسط قال مغزات هيجي ملي لمت يادرغو بينينا يسفر سو ايواچونا اسمع ليت بلو تدنا بابرو ما يفلغوت نق اغستون يهدوت معناته كني فيتاچون ازورو ايه سنتنو ايه سنتنو قالو اتقباچو متچ قومكي انديچ انكون علالو معناته دنگت كزورو سلام ادرو جناوالو جنادر كدنوال كجنادرش لمالته نو ني براس متمامن يعرفال اه انا انديچ اندالو بزي بكل انغدي غرين طلاين ايتوت يون علاقم ودو حال اندي زورو سيلو اندزي اقاون غستو بزاون يهدوت እንዲች ቀናማ ግን ታይተናል አይን ላይ ተገጣጥናልና መንፈሱ አዝጆ ነበር ስት ፊል ለፊት ካየዋቸው ከተያየን መተት ካሩ ቢሶች ከተያየን እንግዲህ እግዚአብሔር ያዘዘህን አድርግ ብዬ ያዘዝኩት እኔ ምን አድርግ ብዬ እንዳዘዝኩት ያቃል መተት ያደረጉ ሰዎች የጃቸው እንደሚያገኙ ዋጋቸው እንደሚቀበሉ ስለማውቅ ክፉ ነገር አለ አለመኝባቸው ለምን አይደለም በእኛ ቀርቶ በሳይንስ ወቴሌፓቲ የሚባል ሲስተም አለ አንተ እዚህ ቁጭ ብለህ ስሙን ያሰብክ ያንን ሰው ስሙን ደጋግመ እየጠራህ የምትፈልገው ነገር ስትናገር እዛ ሄዶ አይምሮ ላይ ክሊክ ያደርጋል ይባላል የቴሌፓቲ የሚባለው ይሄ መጥፎ ነገርም ከተናገርክ ሄዶ ሁለት ጥፍ ስለሚሆን ወደ አንተ ሁለት ጥፍ ሆኖ ስለሚመጣ ክፉ ነገር አትናገር ይላል ሳይንሱ ራሱ እዚህ ስትመጣ ደግሞ መንፈሳዊ ነገር ላይ ለላይ ያለው መንፈስ ከያስከውና ከቀጣው ሄደህ እዛ መጥፎ ነገር እንዳታደርግ ግን ነገራቸው ተይዣለሁ ብለህ ነገራቸው እንዲህ ነገር አታድርጉ ካሁን በኋላ ይሄ ነገር ካደረጋችሁ በእናንተ ይብሳል ብለህ ነገራቸው እንዳወቀን ነገራቸው ነው ያለው ነገራቸው ስለ ሄዶ በደምብ የሚነግረው ካሁን በኋላ እኛ ላይ ስልጣን እንደሌላችሁ በቃ አልታዘዘም እንዲል መንፈሱ ቀጥቅጠን ነው እንተና ከዛ በኋላም በነበረ ጸሎት እንት ላይ እንደዛ ነው ብዙ ጊዜ እንደዛ አይነት እንትሎች እግዚአብሔር አድርጎልናል ለሰሪውም ነው ለሰሪውም ላሰሪውም ለሁለቱም እንዳወቀንባቸው ንገራቸው ግን በራስ መንገድ ንገራቸው ነው ያለው ለደብተራውም ላስመታቸው አዎ ለመታቸው ላስመታቸው ዶሮ የሚወረውር ነበር አይጥ ድመት የሚወረውር ነበር የሞተ በሌላ ታሪክ እንመለስበታለን እንዴ ብዙ ነው እንት ይርማል ሲበቀልም አይተናል እግዚአብሔር ስለዚህ ምንድነው መላቸው ወደ ልቦናቸው ደብል ፌስ አይሆን አሁን አንዳንድ ሰው ሲያገኘ በቃ ፍጹም ስለላለ ፍጹም ሰላማዊ ሰው ይመስላል ከበስተጀርባው ግን በቃ ስጋሃን እንደዚህ ነው የሚከተፈውና ወዳጅ ይመስላል አንተ ደሞ በሰጠ ፍቅር ልክ ስታክብረው ቦታ ስትሰጠው የሰጠው ቦታ ላይ የማይገኝ ሰው አለ ባከበርከው ልክ የማይገኛል የሚናገረውን የማይኖር አለና እግዚአብሔር ማስተዋል እንዲሰጣቸውና ትክክለኛ የ
እኛኮ ብርቱ ነን ይያለን አይደል? አዎ። ከነ ድክመታችን ግን ቢያንስ የሚያስተምር ነገር የሚጠቅም ነገር ካለ ብለን ነው እንጂ የቀደመ ህይወታችን እኮ ዓለማዊ ህይወት ነው የነበረው። ልክ እንደነሱ ምንጨፈር ምንዝናና የዓለም ነገር የሚያማልለን ገባ ማአድ እንኳን ባርከና አንበላ። ግን የክርስቲያን ልጆች ነን ላጆቻችን ጥሩ ያሳደጉን ነው አይደል? ያዝ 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 ብሎ አንድ ሁለት ሶስት አራት ብሎ የሚገባው ተሻምተ ነው መስራው ምን ምትለው ምንም ነገር የምታደርገው ነገር የለም ከሰራው ላይ አስራት በኩራት አታውጣ መባአት ሰጥም በርግጥ እንደ ክርስቲያን የሆነ ነገር ስትሰራ የምታስበው የምትመኘው አለ ይሄን ያረጋለሁ ብለህ ስትል ከነጭራሽ ያ ነገር አይሳካም እና ምንድነው በዛ ጋር የነበረው ነው ጊያ ግን እግዚአብሔር ጠፍተን እንድንቀርበት ስላልፈለገ ያው እንደዚህ ወደ ራሱ መንገድ ወደ ራሱ ትራክ አምጥቶ በሱ ትራክ ላይ እየሮጠ ነው እየሮጠ ያየነው አዎ እንግዲህ ሲገባን መመናን ሲገባን በደንብ ነው የምንገባበት መንፈሳዊ ህይወቱም ደሞ አስመሳይነት ቀርቶ እነተኛ ህይወት መኖር ምን ጀምረው ሲገባንም ጭምር ነው እምነት ብቻውን አይሰራም ከመግባር ጋር እምነትና መግባር ብቻቸውን ደሞ ሊሆን አይችልም እውቀትም ያስፈልጋል ጥላታችን ማን እንደሆነ ካላወቅነው አሁን አንዷ በተደጋጋሚ የምናገረው ነገር ነው ሳሙናዋ ላይ እንደሚደግሙባት በሯ ላይ ጫማ አስቀምጣ የጫማዋን ሶል አስቀምጣ ጫማ እግሯን የታጠበችበትን ውሃ በማስተጣቢያ በላ አስቀምጣ ስትገባ ችግር እንዳለ ሁሉ ይነገራታል ግን እንዴ ዝም ብላችሁ ትላለች ግን ይሄን ይያለች በዛው አመት ውስጥ ሽባ ነች ልጅቷ ማለት የእግር ሽባ አይደለም የህይወት የኑሮ ሽባ እምትሄድበት አይሳካላትም የውስጥ የጫማዋ ሶል ይሰረቃል ሳሙናዋ ይሰረቃል የእግር ጣቢያው ይወሰዳል ፓንቷ ካልሲዋ ጣላት አይተኛልህም ያንተ እድል ጥሩ እንደሆነ ስለሚታወቅ የኔ ልጅ ተመርቃ ቁጭ ብላ እሷ ስራ ልትይዝ ይላል ጎረቤት እንዳለ ያለኝ የምትለው ነው ይወስዱባታል መጨረሻ ላይ ጸበል ስትመጣ ማህበራችን ላይ ጋብዘናት ማለት ነው የመጀመሪያው ጸበል ፍንጣቂ ነው እንግዲህ የማህበራችን ጸሎት ታቃላለ ጧት ያረጋ ጊዜ ሪብላ ፍርጣለች ከዛ ምንድነው ሲባል እኔ እንደዚህ ነኝ ልጅቷ እኮ አልተቀበለችውም እኮ ይሄ ማለት እኛን አላመነችንም ሲዘከዝክ ቪዲዮ ቀረጽኳትና ሳየዋት ተስፉ ምንድነው አለች እንግዲህ ራስሽ ነሽ የጮሹ እትሻለችም ወይም ደሞ ባዳስ አይደለም ትወና አይደለም አልኳት ራስሽ ነሽ መጮ ፈልገሽ አልኳት አይደለም ይሄው አልኳት ስማቸው ሁሉ ጠቅጠቅሶት እየገሌ ብሎ ያልተወሰደባት ትንፋሿ ብቻ ነው ያልተወሰደው የምትተነፍሰው ቃል ብቻ ነው ሌላው በሙሉ እንዳለ ተወስዶባታ ማለት እድሏ ልክ መስገድ ስትጀምር እሷ መክበር ጀመረች የሄዳ ያመለከተችባቸው መስራቤቶች በሙሉ እንዳለ በአንድ ጊዜ ደውሏት በአንድ ሳምንት ውስጥ ሲያዝ መንፈሱ እሷ ስራ ተቀጠረች ልጃቸው የቤት አይጦና ቀረች እግዚአብሔር ብድሩን መለሰው ምንድነው ይሄ የሚያሳየው አንተ ውስጥ ያለው መንፈስ ካላወቀው ሲነገርም ካልሰማ ዋጋ ትከፍልበታለህ አንድ አመት ገንዘቧን አባከነች ቤት ተቀመጠች ከእናቷ ጋር ስትናቆር እንደዋንቺ ልጅ እንደዋንቺ እንደወስዶ የሚያገባሽ ወይም ደግሞ ስራ የሚቀጥረሽ ጠፋ ይላሉ እናቷ ግን ወድ አይደለም የቤት አይጥ እንድትሆን በእድሏ ተሰርቶባት ነው ስለዚህ ብዙ ሰዎች ሳይያውቁት እምነታቸውንም አጥተዋል ምግባራቸውንም አጥተዋል ሃይማኖታቸውንም አጥተዋል ስለዚህ ዕውቀት ወሳኝ ነው እምነትም ወሳኝ ነው ምግባርም ወሳኝ ነው ሃይማኖትም ወሳኝ ነው የሚሰናሰሉ ነገሮች ናቸው እንጂ ለብቻ የሚሆኑ ነገሮች አሁን እናንተ ላይ መተት ወይም ደግሞ የሆነ ነገር ችግር የፈጠሩ ሰዎች ማተብ አላቸው አይደለም እንዴ ቤታቸው ቅዱሳን ስዕላት ተሰቅሎ ሊሆን ይችላል በር ላይ ጸበል ሊኖር ይችላል ግን አልኖሩበትም ሃይማኖት ብቻ ነው ይሄ ጽጌረዳ ማለት ነው ብርሌ ነች የጠጃረለችም የአበባ ነች እና ይሄ አበባ ሃይማኖት ነው ይሄ የምታየው አበባ ማለት ነው ይሄ ቅጠሉ እምነት ነው ፍሬው ደግሞ እዚህ ጋር የምታየው ደግሞ ምግባር ነው ይሄን ለዛ ምሳሌ ብዬ ነው ይሄ ቁጭ አልኩት ሁሉም ስለሚገልጥልኝ ይሄ ጸዳሉ የሚታየው ጸዳሉ ያለ ቅጠሉ አያምርም አንዳንድ ተክሎች ጸዳል ብቻ ያላቸው ቅጠል የሌላቸው አሉ ያ ማለት እምነት የሌለው ሃይማኖትና ምግባር ብቻ ያለው ሰው አለ እምነት ግን የለውም ይሳላል ይሰግዳል ይላል ምን ይላል እምነት የለውም ተጠራጣሪ ነው አንዳንዱ ደግሞ ይሄ ጸዳሉም የለውም ቅጠልና ፍሬ ብቻ ያለው አለ ሃይማኖት ሳይኖረው እምነትና ምግባር ያለው ሰው አለ እምነት ማለት ሁሉ ነገር ያምናል ግን አንድ ነገር ላይ ያልጸና ማለት ነው ማመን ያለብሽ ሁሉንም አይደለም አንድ ነገር ታምኚና ባመንሹ በኩል ነው ሌላውን የምትቀበዩ ተጠንቀቅሽ ማለት ነው አንዳንድ አበባዎች ደግሞ ፍሬ የላቸው እምነትና ሃይማኖት አላቸው ምግባር የላቸው ማለት ነው ይሄ አገልጋይን ይመስላል ይሄንን በስነ ፍጥረት ላይ የአበባ አይነቶችን ስታዩ ሶስቱም የሌለው የለም ሶስቱም ከሌለው ተክል አይባልም እንጨት ብቻውን ስለማያድግ ቅጠልም አበባም የሌለው ፍሬ ብቻ ደግሞ ያለው አለ
ይሄ ምንድነው በቤት ውስጥ የተቀመጡ ስለምግባር ያላቸው አንዳንድ እናቶች አንዳንድ ልጆች ጫዋ ልጆች ሆነው ግን ቤተክርስቲያንም አይሳለሙም አይሰግዱም አንገታቸው ለማተብ የለም ግን ስታያቸው ግቢ ስለተዘጋባቸውና መሄጃ ስላጡ ብቻ ጫዋ ሆነው የተቀመጡ አሉ። ያ በምግባር ብቻ ወይስኮ ሰላማዊ ነው ስኮ ጥሩ ሰው ነው ይባላል። የሆነ ሰዓት ላይ ግን ወይ የሆነ እንትን ማህበር አባል ይሆናል ወይ የሆነ ነገር ሃይማኖትም የለው እምነትም የለው ስለ ምግባሩ አብሮት ያረጅና መጨረሻ ላይ ኒውትራል የሆነ ሰው ይሆናል ማለት ነውና ይሄ ምን ኖሮ ኑሮ በስነ ፍጥረት ላይ የሚታይ ስለሆነ ራሳችን ማየት አልቻልንም ላንክሮና ለተዘክሮ የተፈጠሩት ፍጥረታትን ማየት አልቻልንምና ተጎዳን ለማለት ያክል ነው አይደለ እና ይሄው ሰውየውን ደግሞ ቤት ውስጥ እንደዚህ በጭንቅላቱ ተከየዋለው እባክህ አታጋልጠኝ ብሎ እንደዚህ በጭንቅላቱ ተተክሎ እየለመነኝ ነው እኔ ግን ለምን ላከኝ ብዬ ነው እንደዚህ ያረኩታል አድ ማለት እዚህ ቤት አልገባም ይያልኩት በግድ ነው ያስገባኝ ምን ስለሆነ ነው ማትገባው ብሎ ነው ያስገባኝ በድፍረት ማለት ነውና እኛ ደግሞ እግዚአብሔርን ኃይል አርገን እግዚአብሔርን ክንድ አርገን የዛን ቀን ደግሞ እንደ እግዚአብሔር በጎ ፍቃድ ልጆቻችንን ማቅረባናቸው ነበር የመጣ ነው ያ ሁሉ ኃይል የማይዋጋበት ምክንያት እነሱ ጋር ካለው እኛ ጋር ያለው የተሻለ ስለሆነ ማለት ነውና በእንደዚህ አይነት ሁኔታ ነው ታሰራ ብቻ ባጠቃላይ መንፈሱ አይዛቀ ያው በቤተክርስቲያን በጸበል መንፈሱ ተሸኘ ከዛ በኋላ እኛ ግን በወቅቱ ምንም ነገር ማድረግ እንዳይችል ወደ እነሱ ልጅም ሊሄድ ብሎ ነበር እኛ ይሄንን አረግን ማለት መልሰን እኛ የደፍተራውን ስራ ሰራን ማለት ነው ስለዚህ እግዚአብሔር ይሰር ወደ ህፃኑ እንዳትሄድ ብለን ገሰጽ ነው ማለት ነው በቅዱስ ሚካኤል ስም በመድኃኒዓለም ስም በስላሴ በሕያው እግዚአብሔር ስም እያልን ገዘት ነው እንተናለን ከዛ እንተናለ ማለት ነው ወደ ራሷ መለሳት አዎ ከዛ በኋላ በቃ ራቱ ተረሳ በዝማሬ በቃ እናመሰግናለን እያልን በቃ ብዙ መዝሙር ነው የዘመረው ይዛንከ አንዳንድ ጊዜ እግዚአብሔር ኃይል ሲሰጥ ጣላትም ሲዋረድ ማለት መዋረድ ማለት ነው ስራው ሲከሽፍ በተለይ የሰው ጣላት የለንም ግን ሰዎች በአጋንንት ላይ አጋንንት ሲልኩ አጋንንት ደግሞ በሰው ላይ አድሮ ሲመጣ ያ ሲከሽፍበት ደስ የሚሰማ ስሜት ደስ ይላል ከዛ አንጻር ማለት ነው እና በሚገርም ሁኔታ እንደዛ ያዘምረን ምን ብለን በቃ ልጆቹን ወደ መኝታቸው አስገባናቸው ገብተተኙ እኛ ቁጭ ብለን በቃ መጫወት ማውራጀን ወይ እግዚአብሔር ስራ ምናምን ያለን ከዛ እዚ ላይ ደግሞ አንድ ነገር ልጨምርና ልክ እንደዚህ እኛ ከዘመር ምን ካልን በኋላ የተጫወትን ይያለ እግዚአብሔርን ስራ ያነሳን እየተገረምን ብቻ ማለት በእኛ ላይ አድሮ እኛ ተናንሽ ነው ደብተራው መስቀል ይዞ በቄስም እንደዛ ሲሰራ እናንተ ምእመን ሆናችሁ በዮስቲና ቦታ ሆናችሁ ይሄን ስትታረቡ ደስ ይላል በጣም እግዚአብሔር ያረገልንን ታምር በቃ በጣም ተደስተን ይያወራን ይያለ ጓጋ ከምን ምን ድምጽ ሰማን ይሁን የተናወጠ ምድር የተናወጠ ያህል ነው የሚመስለውና እና ምንድነው ምናን ብለን ደነገጠ ታምንም ማለት ነው እንዴት እንደደነገጠ ለነግራችሁ ምን ገባ ብለን ማለት ነው ምን ተከሰተ ቴሌቪዥኑ እኔ እንዴት እንደሆነ አላቅም የሆነ ቴሌቪዥኑ ወርዶ መሬት ፊልም በቃ ፊልም የሚመስል ነገር እኮ ነው ከዛ በፊት ምንድነው እነዚህ ሰዎች አሁን ማላረፉ ማለት ነው ይሄኔ ወደ ላይ ወጣው ይይሩት ጂፕላስቱ ነው ዲፕላስ ዋን ነው አሁንና በባዶ ግሪጫ ማይናው ልቂ ደረጃውን እንዴት ወደ ላይ እንደወጣ ለነግራት እንዳይሰሙኝ ማለት ከዛ ቀስ ብዬ ጸሎት ቤቱን ከፈትኩኝና መስኮት ገብቼ እንተነ ከፍቼ እንዲሳይ ወይ በኪችን በመስኮት በኮሊደር በኩል ወይ ከጓሮ ወደ ኮሊደር መግቢያው ላይ በሳሎኑ መስኮት በኩል በቃ ይንጠራራል ለማየት ወሬ ምን እየሰሩ ነው ምን ያረጉ ነው በዛ ሰዓት የሚገርም ነገር ለካ እንትኑ ይሄ ለማየት በሚያደርጉት ጥረት የቆምበት እንጨት መጥቷቸዋል እነሱ ገባሃል ራሳቸው ራሳ በተለይ እቺ ሰራተኛዋ አንደር ድሮ ኪችናቸው እነሱ ለብቻቸው ኪችን አላቸው እዛው ስከቶ አንገቷ እግሯ ምን ይበቃ እንትን ያለምና እኔ እንደዚህ በመስኮት በኩል ስማቸው ምን ሆናችሁ ነው አልኳቸው የምታደርጉት ነገር ሁሉ አውቃለሁ እግዚአብሔር ይገስጻችሁ ማስዋል ይስጣችሁ ምን ሆናችሁ ነው ግን እንደዚህ የምታደርጉት እንደዚህ አይነት ነገር እግዚአብሔር ይወደዋል እውነት እናንተስ ሰላም ይሰጣችሁ ማረጋችሁ ምናም ብዬ መናገር የሚገቡኝ ነገሮች ተናገርኩና ምን አረገን ምን አመናለስ
ያረክሽውን ታቂያለሽ አንቺ ብዬ እንትን አልኩኝ ገባሁኝ ለካ በዛ ሰዓት ወንበር ውስጥ አንገቷንና እግሯን እንዴት እንደገባች በማይታወቁ ሁኔታ ጠምዝዞ አስገብቷት ራሷን ሁሉ ፈገረናሽ መንቆጣ ተብላቁት ልጅቷ ፊቷ ሁሉ አባብጦ ጧት ላይ ስራ ከመውጣቴ በፊት ያው እሷ ራስ ነበረች ዞርኩና ወደ ጓሮ ይሄ እንደዚህ ማረጋጁ ተገቢ አይደለም እግዚአብሔር ልብ ይስጣችሁ ንሳ በትገቡበት የተሻለ ነው ይሄ መታየው ደንጀር አጥሬ ዙሪያውን ያለው አጥር ስታየው ሽቦ ይመስልሻል አይደል አልኳት ሽቦ አይደለም እግዚአብሔር በተመዘዘ ሰይፍ የሚጠብቁንን መልአክ ነው ያጠረው እንደዚህ እኔ ቅዱስ ሚካኤል ልጅ ነኝ የቅዱስ ገብርኤል ልጅ ነኝ የመድኃኔዓለም ልጅ ነኝ እና ማስተዋልስ ምን አረገን ምን አበቃ ይሄ ያለ አይደል አልሞት ባይተጋደ እኔ ነግሬሻለሁ የሚጠቅምሽን አንቺ ታውቂያለሽ ብዬ ወጣሁኝ ለካ እኔ ቀን በማልኖርበት ሰዓት የዛን ቀን እኮ መምህርን የረሳው ነገር አጣርታ ነበር እኔ የተጠራሁበት ምን እናርግ ብለን ማለት ነው እሺ አይደለ ከተለሲ ያንተን ደስ ይላል ምንድነው የዛን ይሆን አንተ ታስተውሳለህ የነበረው እንትን ያልነው ስትነግሩኝ ሲሰርም ከዛ በኋላም ሰዎቹ የነበረውን ሁኔታ ያያየው ስለነበረ ምንድነው የተከሰተው እኔ ከዛ በኋላ ወደ ውጪ በመሆንበት ሰዓት እሷን በጣም ይፈትኗት ነበርና እሺ የነበረውን ሂደት እሷ ተናግራለች እኛ ማለት ያለውን ሁኔታ ያን መታህ ቤት አይጠቋል አይቻለሁ እንዴት ይሆን እንደነበረ እንዴት በተለይ የኔ መምጣት ብቻ ሳይሆን እናንተ ራሳችሁ እዛ ቦታ ላይ ከነዚህ ሰዎች ጋር ያነብራችሁን ፍልሚያ እግዚአብሔር ቀርሚው አቋል አይደል ግን እኔ እንደሰማ ያደረገው ዛሬ እንደዚህ ስለምናወራበትም ጭምር ነው እግዚአብሔር አይታወቅም እግዚአብሔር እንደውም እኮ እንሄድና እናናግራቸው ለምን እናናግራቸው ለምን እንደዚህ ያደረግሽ ንበል ብለህ ፊልፊት እናናግራቸው ይሁሉ ተናግረው አይ ቆይ ችግር የለም ተው አሁን እንደዛ ብለው አው እኔ ነኝ ያረኩት ላይሉ ይችላሉ ሰው ልቦና እስካል ተመለሰ ድረስ ድርቅ ይላል ምክንያቱም ከመንፈስ ጋር ናቸው ያሉትና በወቅቱ ማለት ነው ከዛ አይቆይ እንደዚህ ሄዳችሁ በኃይለ ቃል ምንም ማታስ እንደውል እንደውም ችግር የለም እኔ ጧት መጣና ቀጥታ ገብተን ነው ምናናገራቸው ምናምን ብላችሁ ነበር ከዛ የጸሎት ፕሮግራም እኮ የዛለት ማታ አርገናል ተዘካካ አርገናል ሲስተር የለችም እንጂ እኛ እኔ አንተ እሷ ልጆቹ ጋር አንድ ላይ ሆነን አንድ ላይ አርገናል ሳሎን የኪዳነ ምሕረት ይገርማል በጣም ግን በጣም በቦታው ላይ እግዚአብሔር ሊሰራ ያቀደው ነገር ነበር ሰርቶት ደግሞ ምን ያህል በተለየ መላከ መንክራት ልጆች ጸሎት ክፍል በየቤቱ አለ አይደል የመምህር ልጆች በጣም ደስ የሚለኝ አንድ ቀን ይሁን ሁለት ቀን ጉባኤ ላይ የመጣ ሰው የጸሎት ክፍል ቤቱ እንዲኖር ይመኛል ለምን ጣላቱን ማሸነፍ ስለሚፈልግ ነው እግዚአብሔርን ይያወቀ ጣላቱንም ይያወቀ ስለሆነ የሚሄደው ጣላቱን ማሸነፍ እግዚአብሔርን ደግሞ በፍቅር መቅረብ ስለሚፈልግ ሁላችሁም ቤት ጸሎት ክፍል ስለነበረል ጸሎት ለማድረግ አልተቸገርኩም ቀድማችሁም እናንተ መሰረቱ ቤዝመንቱ ስለነበራችሁ ያን ያክል አልተቸገርኩምና ለመጓየት ነው ጊዜ ወሰድ ነው እንጂ ለመጸለይ ጊዜ አልተጀብንም ለማለት ያክል ነው እውነት ነው በዚህ አጋጣሚ እኔ ቤተሰቦቼን አመሰግናቸዋለሁ ምክንያቱም መምህር ጋር እንደ አዲስ የተውነውን የረሳነውን ነገር አስታውሰውናል ከ35 ዓመት በፊት እኔ ልጅ እያለሁ 6 7 ዓመት ልጅ እያለሁኝ ራሱ የጸሎት ቤት ነበር ቤታችን ለብቻ ታያው ታቃለህ ያለው ነው እና በዛን ሰዓት የነበረው ልምድ ግን ሁላችንም ከቤት ከወጣ ምን ካለም በኋላ ተተቶ ነበር የጸሎት ቤቱም ቀርቶ ነበር ምናምን ነገርና ድጋሚ ያንን ነገር እንድናስታውሰው አድርጎናል ምክንያቱም ቀደም ብሎ የነበረው የቤተሰብ መሰረት አለ ከዛ በኋላ አባቶቻችን በሚያስተምሩን ሰዓት ላለቀ የእናትህ ጸሎት ብቻ እኮ በቂ ነው እናትህ ማን እንደነበሩ ይታወቃል እናት ነበርቱ ነው ቦሌ ሚካኤል ሄዶ ያንተን እናት ፎቶ ቢያሳይ ትልልቅ ካህናት ስለኚህ እናት የማይመሰክር የለም ትልልቅ ሲያርፉ እንኳን እናትህ የተፈጸመውን ነገር ይታወቃል ክርስቶስ ሰምራ ወዳጅም ስለሆኑ የቅዱስ ሚካኤል ወዳጅ ስለሆኑ በምን መልኩ
ይሄ አሁን አንተ ያለበት ህይወት እንደ ታነጸ የታወቀ ነገር ነው። እግዚአብሔር ስሙ የተመሰገነ ይሁን። ግን ደግሞ አሁን ህዝቡ የበለጠ እንዳትደብቁኝ ግን እሺ፣ ያለው ነገር በደንብ እንድትነግሩን እንፈልጋለን። የበለጠ እግዚአብሔር እንዴት አድርጎ በያንዳንዱ ነገር ውስጥ እንዳስተማራችሁ ማብራራቱ ጊዜ ቢወስድም በዚህ ቤተሰብ ላይ ብቻ የተፈጸመው ነገር በመነጋገር ጎረቤታችንና ራሳችን ማነጻጸር እንችላለን። ከዚህ በኋላ እንዲያውም የተፈጸመው የበለጠ ይከብዳል እኮ አይደል? እየባሰ ነው የሚመጣው አይደል? እስቲ ንገሪኝ፣ እኔ ከመጣሁ በኋላም ደግሞ ያለውን ነገር እስቲ አንቺ ደግሞ ንገሪኝ። እና የዛን ቀን አሁን አንተ የመጣህ ለታ በቃ በዛ አለፈ፣ ጸሎት አደረግን ምናምን ተለያየን አይደል? ከዛ ወደ 5 ሰዓት አካባቢ ላይ መጣች። ስራ በጠዋት ነበር የወጣችው። ከዛ ልክ እንደመጣች ቅድም ግን ምን ለማለት ፈልጎ ነው እንደዚህ እንደዚህ ብሎ ያለኝ ብላ አለች። ስትል አይ ግልጽ እኮ ነው፣ ማታ ሲሆን የነበረውን መስኮት ላይ ሆናችሁ እያያችሁ ነበረ እና እሱን ነው ያለሽ፣ እሱ ነው ሊነግርሽ የፈለገው ሲል እኔ በፍጹም እንዲህ ሊናገረኝ አይችልም ምናምን ምንም አልተናገረም፣ ስታረጉ የነበረውን ነገር ለእናንተ ስለማይጠቅማችሁ ተው ነው ብሎ ያለው አልኳት። እና በዛን ሰዓት የተመለሰችው ሰራተኛዋ ታማ ደውላላት ነው በቃ ከማታ ጀምሮ ሽንት ቤት ነች ልጅቷ። በቃ አሁንም የምትመላለስ ለዋላ አርፎ ቀጥቷታል። ትልቅ ብርድ ልብስ ለብሳ ፊቷ ምንም አይታይ፣ ፊቷ በጣም አብጧል። በቃ ሪሲቨሩ፣ ቴሌቪዥን፣ ምኑ ሁሉ ነው የተሰባበረው፣ ጥምዝዝ ብሎ። እኔ እንዴት እንደሆነ እግዚአብሔር ይመስገን ምንም ነገር አልቀረም። አራት እግር ወንበር ውስጥ ነው የገባት። እንትን መንፈሱ ሲዋረሳ ሲጠናወታት ረብሻ ነበር። አላቅም እኔ እንዴት እንደሆነ። ምን ሆናችሁ ብሎ ሲላቸው ግን ምንም አሉ። በሩን ዝግት አደረጉና መብራቱን አጠፋኩት። ልክ ሲገባባት መንፈሱ የምታደርገው ነገር ሚስትየዋ መቆጣጠር አልቻለችም ማለት ነው። ከዛ በኋላ ልክ እንደዛ ሲሆን ለዚህ ሁሉ ቀንደኛ እንትን ሰራተኛዋ ትመስለኛለች። እና በዚህ አጋጣሚ እሷ ቅድም ሳይናገር እሱ የቀረው ነገር ውጭ ልብስ ካሰጣንበት ቦታ የእያንዳንዳቸውን ልብስ ይዛ ሄድ መተት አሰርታበት አምጥታ መልሳ አስጥተዋለች። የማንን ልብስ? የልጆቻችንን ልብስ። የእናንተን? አዎ፣ ከሁሉም ላይ እና ሰራተኛዋ ማለት ሲለፈልፍ መንፈሱ እንደዚህ እንደዚህ እኮ አድርጋ ባለፈው አልሄደችም ትዝ ሲለኝ እንዲያው በትክክል ይሄዳለች። የዛን ሰዓት የልጆቹን ልብስ ይዛ ሄዳ እንትን አድርጋ መጣች ግን ይሄ ልብስ የት ሄደ? ካሁን በኋላ ተሰጥቶ ባየው አላስገባውም ብላ እሷ አለች አለ እኔ ማለት ነው። እና እንደዛ ባለ ጊዜ ግን እኔ ይሄ ጸበሉ በተረጨ ጊዜ በልጆቹ ስገባ አንደኛውን ልጅ በልቡ ገባሁ አለ፣ አንደኛዋን ደግሞ በእግሯ ገባሁ አለ፣ አንደኛውን በአይኑ ገባሁ አለ። ከዛ የእኛን ትልቁን ልጅ የዚህ ላይ እንኳን መግባት አልቻልኩም፣ ምክንያቱም የተክልዬን እንትን ይስል ነበር ስዕል ስዕል ስለሚስል ስለ ስዕል ምናምን ስለሚስል የተክልዬ እንትን አቃጠለኝ እና እሱ ላይ መግባት አልችልም። ትዘክራላችሁ ደግሞ አዎ። እና ከዛ ከተክልዬ ጋር በተገናኘ ራሱ ብዙ ነገር አለ ብዙ ነገር ስለዚህ አይችልም አለ። እና ከዛ የእሱን እህት ደግሞ ምን አለ የእሷን ልጅ አረርር ይሄማ እስከ ስሙ ከባድ ስለሆነ ሚካኤል ስለሚባል እሱ ላይ መግባት አልቻልኩም፣ ግን በተረፈ ሁሉም ላይ ገብቷል። ልባቸው ላይ፣ በአይናቸው ላይ፣ እግራቸው ላይ ምናምን እንደዚህ እንደዚህ ገብቻለሁ፣ በእግራቸው በአይናቸው ምናምን አለ። ሁለቱ ላይ ግን በፍጹም መግባት አልቻልኩም። ይሄ ስሙ ተጽዕኖ አደረገብኝ አለ። ይገርም ነው በጣም እንዴ! እናቱን ራሱ እኮ እሱ መንፈስ እኮ ይቀጠቅጣል። በጣም ኃይለኛ ልጅ ነው አለ። ትንሽ ልጅ ነው እንግዲህ። ከዚያ ይሄን ትልቁን ደግሞ በዚህ ምክንያት አልገባሁም። ይሄ ሁሉ ግን የምትለፈልፈው እህት ያንተ እህት ለሆኑ ነው። እህትህ ደግሞ ከውጭ ከመጣች ቅርብ ጊዜ ሆነ። ስለዛ ቤት የምታውቀው ነገር ይሄ ነው ትልቁ ማስረጃ። ምዕመናን፣ እዛ ሰፈር እዛ ግቢ ያደገች ብትሆን ኖሮ የምታውቀውን ነገር ለምታወራው ትላላችሁ። ስለ ቤቱም ምንም የምታውቀው ነገር የለም። ስለዚህ የእግዚአብሔር መንፈስ እርኩስ መንፈስን ጨምድዶ ይዞ ሲያስለፈልፈው ሀቅ እንደሆነ የበለጠ ተአማኒነት እንዲኖር ያደርጋል። በትክክል ምክንያቱም አሁን እነሱ ቤተክርስቲያን ሆነው ነው መተው እኮ ጸበል ነው ብለው የረጩትን ረጭተው የሄዱት። የዛን ሰዓት እኔ ደግሞ አልነገርኳቸውም እና መንፈሱ ሲለፈልፍ የምን ማን ነው የመጣው የምን ውሃ ነው ማን ነው ቄስ የመጣው ሲል ጠዋት እኮ እንደዚህ እንደዚህ መተው ነበር ብዬ የተናገርኩት እኔ መንፈሱ በሚለፈልፍበት ሰዓት ነው እንጂ እግዚአብሔር በሚያውቀው ረስቸዋለሁ እኔ። በእግዚአብሔር እጅ ማንም ሲያዝ ለእኛ ራሱ ያ በጣም ትልቅ የመጀመሪያ በህይወታችን ውስጥ ከመናፍስት ጋር ባለው የዲያብሎስ ውጊያ በተጨባጭ እንድናውቀው እግዚአብሔር
ያደረገን አጋጣሚ ነው ብዬ ነው ማስበው እንጂ እኛ ማንንም ሆነን አይደለም። ያው እግዚአብሔር በተናቁት ላይ ይሰራል። ግን ውስጣችን የበለጠ እንደዚህ አይነት ነገር ሊኖር ስለሚችል ካሁን በኋላ በብርታት ውስጥ ማለፍ እንዳለብን የመናፍስት ውጊያ ዝም ብሎ እንደ እንትን እንደሚመጣ ባልጠበቅነው ባላሰብነው መንገድ ሊመጣ እንደሚችል እግዚአብሔር ሊያስተምረን ሊያሳየን ፈልጎ ነውና ያው እና ከዛ በኋላ እንግዲህ እናንተ ሚዛን ቀን ስንወያይ እንደነበረው በቃ ለምን ቤት ተከራይታ ቱጣ ቤት ፈልግ ይበሏት ምናምን ብለህን ነበርና እኛም እንደዛ እንትን አሰብንና በቃ ቤት ብትፈልጊ ይሻላል ያለው አማራጭ ይሄ ነው። ጸባይ ከሌላችሁ እንደ ተከራይ መሆን ካልቻሉ ቢያንስ ተከራይ ቆ አከራይን ይፈራል። በጣም መፍራት ደሞ ሲባል እንደ አለማዊ መብራት እንትን ይሉብኛል እንግዳ አታብጂሉኛል። አዎ ግን እንደ አንድ መንፈሳዊ ደሞ ዝም ብሎ እንደ ኖርማል እንደ ክርስቲያን ደግሞ ቢያንስ አከራይቶኝን በገዛ ቤታቸው እንዴት እንደዚህ እናገራለሁ? ቧንቧ ከፍቶ እንትን ይሉ ነበር አይደል? አዎ አሁን እኮ ከፍቶ መሬቱን ያጥለቀልቃል። አዎ የሱን ነገር የውሃ ግፍና የመብራት እሱን አሁን እንትል ነውና ልክ እንደዛ ሲሆን ጊዜ በቃ ቤት ብትፈልጉ ይሻላል። ምክንያቱም እኛና እናንተ እንትን አላልንም አልተጣጣምን። ምክንያቱም አንዱ ተንኮል እየሰራ አንዱ ደግሞ እንደዚህ ችግር የለም ይሁን እያለ የሚኖርበት ነገር ስለሌለ ቤት እንትን ብትፈልጉ ይሻላል ብለን ስንል ከዛ መብቴ ነው እስከ ሶስት ወር ድረስ የመፈለጊያ ጊዜ አለኝ ቤት ሳገኝ ነው እንጂ የምወጣው በፍጹም አልወጣም አለች። እንደዛ ነው አዎ እሺ ችግር የለም ሶስት ወር ነገ ጠዋት አይደል ምናምን ተባብለን ተነጋገርን። እስከዛ ያው ውጊያው እንደሚከፋ ይታወቃል፣ ግን ከእግዚአብሔር ጋር የማይቻል ነገር የለም ብለን ዝም አለን። ከዛ ያው እሱ ስራ በሚሄድበት ሰዓት ልጆቹም ትምህርት ቤት ይሄዳሉ፣ እኔ ነኝ ያለሁት ከህፃኗ ጋር። ውሃ ቧንቧውን ይከፍታሉ እና ውሃ በብዛት አትመጣም ነበረ። እና ውሃው ካለቀ የታንከሩ ነው የሚከፍቱት፣ የታንከሩ ውሃ ካለቀ ሁለታችንም ውሃ እንቸገራለን እና ውሃ ባታፈሱ ስላት፣ ተከራይተን መሰለኝ እየከፈልን መሰለኝ፣ ስለዚህ እንደፈለግን ማፍሰስ እንችላለን፣ ግቢ እያጠብኩ ነው ትለኛለች። ከዛ እሺ፣ ከዛ ውሃ ደግሞ በጣም በትልቅ ብረት ድስት ትሞላና ትጥዳለች። በቃ ምንም ሰራተኛ ነች ይህን የምታረገው። ከዛ ጠዋት ትወጣለች፣ እነሱ ሲወጡ አያውቁም እንደምትወጣ ራሱ እነሱ ማለት ነው። ጠዋት ትወጣለች፣ እነሱ ሲወጡ ልብስ ለባብሳ ምን ብላ ትወጣለች። ሰራተኛ ውሃ ጥደሽ ነበረ የሄድሽው እና ውሃው መፍላቱ መብራቱ መቃጠሉ ሳይሆን ቤቱ ሊቃጠል ይችላል እና ለምንድን ነው ውሃ የምትጥጂው? እኔ በኪችን በኩል ቆሜ የእነሱ ኪችን ፊት ለፊት ይታያል እና እንፏሎቱ መውጫቱ እንትኑ ላይ አልቦት ሲወርድ ሁሉ ያለውኝ መስቶቱ ላይ እና ለምን እንደዚህ ታደርጊያለሽ ስላት፣ እንዲህ ካርድ እኮ እየገዛን ነው የምንጠቀመው፣ ስለዚህ መብታችን ነው አለችኝ። አንድ ቀን እሺ አልኳት። በቃ በጣም ውስጤም ተቃጥሎ ችግር የለም ይቺ ሶስት ወር ትለቅ እያልኩ በቃ በትዕግስት ማለት ጀመር። ሚስትየዋ ለአንቺ ያለውን ወይ ለእናንተ ያለውን ንቀት ስታሳይ ሰራተኛ የልብ ልብ ተሰምቷታል። በትክክል እንደዚህ ነው የሆነው። ሰራተኛ የልብ ልብ ያገኘችው ከቤተሰብ ከቤቱ አንጻር እና አንድ ቀን ይልክ እኔ መኖሯን አላወቅኩም። ውሃ በጣም ይፈሳል በባሊ ላይ ማለት ነው። ልናገርም ሳይሆን ልዘጋው ሄድኩኝ። ከመናገር ዘግቼው ልምጣ ቢያንስ ወይ አላየችውም ይሆናል ብዬ ወደ ጓሮ ዞርኩና ውሃውን ልክ ስዘጋ ለምንድን ነው የዘጋሽው ብላ አለ ወጣች ሰራተኛዋ። ውሃው እየፈሰሰ ነው እና ለምን ይፈሳል? ውሃ ዋናው ላይ የለም ታንከሩ ላይ ነው ያለው እና ለምን ይፈሳል ስላት ጊዜ ከዛ ወጣች እሷ። እንዲህ አንቺ ኖረሽ ነው እንዲህ ውሃው እንደዚህ ሲፈስ ዝም ያልሽው አልኳት። ስላት አዎ አለች። ለምንድን ነው የሚፈሰው ውሃው ስላት ጊዜ ግቢ ልናጥብ አለች። ታዲያ ለምን አታጥቡበትም ከሚፈስ ስላት፣ ይራስ ብለን ነው አለች። እግዚአብሔር ይገስጽሽ አልኩና ወደ ቤት ገባው። በቃ በጣም አለቀስኩ ቤት ገብቼ ለምን ይሄ ይሆናል ብዬ ማለት ነው። ከዛ ምን ሆነ እንደዚህ ካደረገች በኋላ በሁለተኛው ቀን ነው አለቀስኩ እኔ ኪዳነ ምሕረት ስጦቷን። አሁን ቅድም የተናገርኩት ስጦታ ነበረች ለልጃችን ክርስትና የመጣው ስጦታ አንተ ያመጣሃት ነበረች እና ልክ ግብት ስል ከሳሎኑ ፊት ለፊት ላይ ነው እንትን ያልኳት የሚገባ መንፈስ ሲሆን ከፊት ለፊት አጋጭታ ትመልሳለች ብለን ፊት ለፊት ነው የምናረጋት እና ልክ ገባውና ልጄን እንዳዘልኩ ነኝ። ሁለቱም ሊመቱኝ ነው የወጡት በትክክል ከቤት በዚህ ምክንያት በቃ ሊደበድቡሽ ማለት ነው። ለምን ተናገርሽ ብሎ በጣም ወገቧን ያዘች እና ለምንድን ነው ምን አገባሽ እንዲህ ይፍሰሳ ልናጥብ ነው የራስ ምናምን ስትል መብርሃን አልኩና ቤት ገባሁ። እንደገባው ሳሎኑን ቆልፌ ቀጥታ ልጄን እንዳዘልኩ ተንበርክኬ አለቀስኩ። በቃ
من እየሰራሽ ነው እዚህ ጋር ቆመሽ? ለምንድን ነው እንደዚህ የሚያርጉት? ለምንድን ነው ኪዳነ ብረ ስራ ማሰሪው? ለምንድን ነው በቃ በጣም በሚመራ አይነት ነገር አለቀስኩ ካለቀስኩ በኋላ እንደዚህ የዘረጋችሁ እጇ ላይ እንበይኖ ስጂ ልቅልቅ አረኩት። በነገራችን ላይ መመናን እህታችን የምትናገረው አሁን ለምሳሌ ውሃ ስለተደፋ አይደለም ወይ ደግሞ እህል ተሰጥቶ በትናንሽ በከረሜላና በብስኩት ጸብ እንዳይመስላችሁ በቦታው ላይ ስትሆኑ ቢላ የሚያማዝዝ ትልቅ እልህ ውስጥ የሚያስገባ በጣም ከባድ የሆነ ጸብ አለ በየመንደሩ በየቤቱ በየአባወራ ቤቱ ትንንሽ የሚመስሉ ጸቦች ግን ለትልቅ ነገር የሚዳርጉ የቢሮ ስራን የተለያዩ ህዝብ ፊት የምንቀርብባቸው ጉዳዮች ሊያስቆሙ የሚችሉ የቤት ውስጥ ትናንሽ ጉዳዮች አሉ ግን ትናንሽ አይደሉም። አሁን ስታስቡት ውሃ ለምን ፈሰሰ ብላ ገብታ ያለቀሰች ይመስላል ግን በውሃ ምክንያት አድርገው የሚናገሯት ነገር አለ የሚፈታተኗት ኢቭን ከባለቤትሽንም ሁሉ ይፈታተኗት ነበር አይደል? ያን ሁሉ ነው ችግር ውስጥ የሚከቱትና የተደበ ውስጡ ውስጡ ለቄስ የሚባል ነገር አለ። በጣም የተደበሰበሰ ግን የሆነ ገበና ያለው ጉዳይ ስላለ ነው። አሁን ይሄ አሁን እኔ የምናገረው ማለት ሁሉንም ላውራ በእውነት ሰዓት አይበቃም። ሰዓት ስለማይበቃ ግን አሁን አለፋለሁ። አዎ አሁን በትክክል ይሄ ልጅቷ የምታረገው ነገር ልክ ባለቤቷ ወደ ስራ ስትሄድ አንድ ቀን በር ቁልፍ ተበላሸብኛለች። ከዛ በኋላ የትኛው በር ስል የመኝታ ቤቱ በር ቁልፉ ስለተበላሸን አስተካክለልኛለችው። ስራ ሊወጣ ጫማ ያሰረ ነበር። ከዛ እኔ ደግሞ ኪችን ሆኜ ቃጥባለሁና እንዴ በመስኮት በኩል ይታየኛል ብያለሁና ልክ በዛ ጋ ሳይ ልብስ ትቀይራለች። ልብስ አጭር ቀሚስ ለበሰች ሊፕስቲክ ምናምን ተቀባች ኩል ምናምን ተቀባችና ሱም መስራ ድንካለች ባለማት ነው። አዎ እና ሮጣ ሄዳ ልብስ እንዴ ምን ልትሆን ነው እንደዚህ የቀያየረችው? ለምንድነው ወይዛው ልታንቀው ነው? እግዚአብሔር በሚያውቀው እንዴ ነው ልታሰብ የሚችለው? ከዛ እኔ ባለቤቴን አውቀዋለሁ ግን ብትጮህስ አጋጣሚ እዛ እንደዚህ ነው እንደዚህ አድርገኝ ብትልስ? ከዛ በኋላ ልክ መጣ ቆይ መፍቻ ስጪኝ ብሎ ሲል አይ ቆይ አንተ አትሄድም እኔ ነኝ ማሰብ አልኩና ሄድኩኝ መፍቻውን ይዤ ማለት ነው። ከዛ የትኛው በር ነው የተበላሸብሽ ስላት ጊዜ ድንግጥ አለች። እኔን ስታይ አይ ይሄ ነበር ይሄ ነው ምናምን ስትል ይሄንን የሚሰራ ሰው አምጡና አሰሩት። እሱ መስራት አይችልም በር ይሄን በር መስራት ስለማይችል እሱ ያስተካክልላችሁ ብያት ተመለስኩ። በጣም ደነገጠሽ በሚገርም ሁኔታ ማለት ወጥመድ የዝሙት መንፈስ ደግሞ ወጥመድ ሆኖ ሊመጣ በቃ ልክ እንደዚህ ነው። እና ለምን እንደዚህ ያክል እንፈተናለን? ለምንድን ነው አየሽ ይሄን የተናገርኩት? በቃ ቀላል የሚመስል ሁለቱን ሊለያይ የሚችል አሁን ለምሳሌ እሱ ድንገት ሊሰራ ሲሄድ ኡ ብላ ብትጮህ ችግር ቢፈጠር ሁለቱም ለመለያየት የሚደረገው ነገር በደንብ ሰራ። ሌላ ተከራዮችም ስላሉ በእርግጥ እንደዚህ ነው ሊሆን ማለት የሚመስሉ ነገሮች ያልኩት ይሄንን ነው። ከዛ በኋላ አለቀስኩና በይን ምንም መሬት አልወረደም። ጥርግ አድርጌ ከፊቴ ላይ እጇ እንደዚህ የዘረጋችው ላይ የኪዳነ ምሕረት ልቅልቅ አደረኩትም በይ። እኔ ሌላ ነገር አላልኩም ማለት ሰው አንዳንድ ሰው በክፋት ሲመጡ በዛው በራሳቸው መንገድ ይሄዱና ከአንዱ ሴጣን አንዱ ሴጣን እያበላለጠ አጸፋዊ መልስ የሚሰጡ አሉ። ግን እኛ ደግሞ የያዝነው ከምንም በላይ ነው እግዚአብሔርን ነው የያዝነው ከሁሉም ታላቅ የሆነውን መድኃኔዓለም እናያዝ ነው እና በእሱ ደግሞ ምንም ጥርጣሬ የለም ሙሉ እምነት ነው ያለ። ከዛ እንደዛ ካለቀስኩ በኋላ በቃ ልብህ ሙልት ርፍ የሚል ነገር የለም። እንደዛ ተቃጥዬ የነበረው እንደዛ በቃ ጭርጭር ብዬ የነበረው መልስ የሚጠብቅ እምነት በትክክል ነግሬያታለሁ መልስ ትሰጠኛለች ብዬ አልኩኝ። እሱም ቀኑ ሙሉ ስራ ነው የዋለው። ልክ ወደ 10 ሰዓት ላይ ከየት መጣ ሳይባል የሳሎናቸው መውጫ በር ላይ ትቦ የሚመስል የሽንት ቤት ፍሳሽ ገነፈለ ወደ ላይ። በዛው ቀን ነው የዛን ቀን በቃ ወደ 10 ሰዓት አካባቢ ማለት ነው ፈነዳና ፈጣን ጸሎት ልክ እንደዚህ እንደ ፋውንቴን አለ አይደል? ልክ እንደዛ ድብልቅልቅ ያለ አተላ የሚመስል ነገር በጣም ይወጣል እንደዚህ ወደ ላይ ማለት ነው። ሽንት ቤት የፈነዳው እኔ ሽንት ቤት እዛ ጋር የለም። እሺ ሴፍቲ ታንከር የለም በሩ ላይ ከየት እንደመጣ እኔ እስካሁን ድረስ ትንግርት የሚሆንብኝ እሱ ነው። ከዛ በጣም ድን ሲል ልክ 10 ሰዓት አካባቢ ነው ከስራ የምትመጣው። ምንድን ነው ይሄ ምናምን ነገር ማለት ጀመረች። ልክ እንደመጣች ነው የፈነዳው። እሷ እያለች ነው የፈነዳው። ምንድን ነው ምናምን ስትል ጊዜ ከዛ ጠራችኝ። አቤት አልኳት። ምንድን ነው ሽንት ቤት ከላይ የሆነ ነገር ደፍኖታል መሰለኝ ከፎቁ ላይ የሚወርደው ሽንት ቤታችሁ
بزي غفنة دا ستلي ناي كلايمي ومتاو يشنتي بيتو فساش قططا بنيا غبي باكل سيفتي تانكر است نو ميغباو بليلا بوتا بفصو ما يگنانيم انا ازا غا نو انجي ميغباو ودزي ايزورم اكو سلات غزي تادي هي كيت متالچ اني علاق كيف انتم غرموشال بذا ساعه غرمكم مكنيات غاتم بيت لقاكي ستيا تعلقم سلالچ بلالچ بافو انغري يقرتا له مناغرو نغغرنا ممنان عندنغي سو ከምትናገሩ ነገር የተነሳ እብድት ሆናላል የሚለው ከራስዎ አንደበት የተነሳ ግም ነገር ስለተናገርሽ ግም መጣባት ከዛ በጣም እንደዛ እንትን ሲል እኔ ሳሎን ሆኜ እንግዲህ ኮሊደር አለው ወደነሱ መውጫ በር አለው እዛ ጋ ቆሜ ሽታ ይለው እነሱ ግን ሳሎንም ሆነ መኝታ ቤት መግባት አልቻሉ በሽታው ምክንያት ገና ወደ ጓሮ ወደነሱ ጋ ዘወርስን በጣም ይሸታል በቃ ድብልቅልቅ ያለ ሽታ ኮሊደሩ ጋር ቆመንኛ ሽታ የለውም እግዚአብሔር በሚያቀው ይሄ እውነት መስክርነት ነው እግዚአብሔር ነው ባይሽ ማታዩ ስትራመድ የምትረግጠው ነው ያጋውተ ስትራመድ መርገጥ የሚቻልበት ቦታ ላይ አይሽ መንፈስክር ግድ አለ በቃ ከዛ ሳሎን እንዴት ይግቡ መኝታ ቤት እንዴት ይግቡ መኝታ ቤትና ሳሎን ካልገቡ ደግሞ ኪችን ሊያድሩ ሊበሉ አይችሉም አይችሉም ከዛ እንደዛ ሲሆን በቃ ሰራተኛ አምጡና አሰሩልን አለች እሻልኩና ሰራተኛ አመጣን ያ ቦታ ሲቆፈር ግዜ ሰራተኛው ከየት እንደሚመጣ አላቅም ስለዚህ እንትን ሴፍቲ ታንከርም እዚህ ጋር የለም ከዚህ ይሄን መስራት አልችልም አለ በቃ ከላይ እየለቀቃችሁ ነው እንደዚህ ሆነው ስትል ግዜ ሰራተኛው አንታምናት አለች አይደል አንቺ እዚህ ሴፍቲ ታንከሩ ጋር ቆሚ አልኳት እዚህ እንደሚገባ ጆሮሽ እንዲሰማ እሷ ከላይ ወጣ ውሃ በባሌ ትልቀቅበት አልኳት እኔ ሰራተኛዋን ይዤ ላይ ወጣሁ እሷን ካንድ ሰው ጋር ታች አቆምኳት ውሃ በባሊ ተሞልቶ ከላይ ሲለቀቅ ቀጥታ የሚሰማው እዛ ሴፍቲ ታንከሩ ጋር እሚሄደው ነው እንጂ እዚህ ጋር ምን የለም እሱ ጋር የዛን ሰዓት ላይ ጸጥ የለም እነሱ ጋር የሚፈስ ነገር ሴፍቲ ታንከሩ ጭራሽ አልሞላም ገና ብዙ ቢሞላም እንኳን ወደዛ ጋር የሚያስመጣ ነገር የለውም ከዛ ይሄ ምንድነው ነው ራስ ተነገጥኩ ሚገነፍል ከሆነ እኮ ኃይል አለ ማለት ነው አለ ውሃ እኮ ዝም ብሎ ነው የሚሄደው ከገነፈለ እንዴ ጧት የተጸለየ ጸሎት ማታ ካልገፋው ታዲያ መቼ ሊገፋው ነው በዛ ላይ ደግሞ ውሃ ነገር ቢመጣስ በቃ አተላ ነው የሚመስለው የሚወጣው ወደ ላይ ማለት ነው ሽታው ራሱ አይ ከለከ በስም ስራቱ ባህሪያቸውን የሚመስል ቆሻሻ ነገር ነው የመጣባቸው አዎ ከዛ በኋላ የዛን ቀን ሄደው በቅርብ ቤተሰቦቻቸው ነበሩ ዛደሩ በማግስቱ መጣ ሰውየው አልችልም ብሎ ስለሄደ ምንም ማረግ አልችልም በቃ እንደዛው ደፈነው ሲደፍነው ጸጥ ብሎ ነበር ከደፈነው በኋላ መልሶ በማግስቱ ወጣ አባወሬ ደም ዛ ቤት ውስጥ ግን አለ ጧቱቱ ማታ ስለሚገባ አዎ እሱ ጭራሽ ይሄንን የሚያቀው ነገር የለም እነሱ የሚሰሩት ነገር በፍጹም ይሄንን እሱ አያቀው ጧቱቱ ማታ የሚገባ ሰው ነው በቃ እና ቤትም ወክሶ ደግሞ ያኔ በተፈጠረው ሰሞን ክፍለ ሀገር ነበር እሱ ለስራ ጉዳይ እና ይሄን ነገር እንትን ሲሆን ቤት ለምን ልቀቁ ዋላችሁን ምን እንዳለችው አናቀም እኛም ደግሞ ባልና ሚስት ማጣላት ስለሌለብን እንደዚህ አርጋ ነው አላልንም ብቻ ቤቱን ፈልገ ነው ያልነው ምክንያቱም እሱ ባወቀ ጊዜ ይወቅ እኛ ግን የማሳወቅ እንትን የለብ ስለሌለብን ማለት ነው ጭራሽ ደግሞ ሌላ ጸብ ውስጥ ነው የሚገቡት ከዛ በኋላ እንደዛ ተደፈነ መልሶ እንደዛ ፈነደ የናንተ ሰራ ያመጣሽው ሰው የስለማይችል ሌላ ሰው ላምጣ አለች ትች ያለሽ እሺ ችግር የለም አልናት አመጣች ሙሉን አስተቆፈረ ሙሉ ማለት እዛ አካባቢ ይሄ የሚፈነዳበት አካባቢ ከየት አካባቢ ከየት አቅጣጫ ነው የሚመጣው ምናምን ሙሉ ተቆፈረ ምንም ነገር የለም በቃ በሚገርም ሁኔታ ምንም ነገር የለም ከዛ ምንም ነገር የለም አለ ታዲያ ምን ይደረግ ከየት እንደሚመጣ ስላላወቅ ነው እንደዚህ ደፍነ ነው እንጂ ምን ሄደው ይሄ የሚሰራ አይደለም አለ በጣም ይገርማል ከዛ አይ እንደተቆፈረ እንባ ግን በጣም ይገርማል የእንባሽ የጸሎትሽ ውጤት እኮ ነው በከልብ ስለነገርሻት ማንንም ሆኜ ሳይሆን ግን እግዚአብሔር እውነት በቀረብ ነው ቁጥር እሱ ደግሞ ጥፍ ወደኛ ምን ያህል እንደሚቀርብ እመብርሃን እውነት ምን ያክል እንበይ እንዴት ከልቤ ያልቅሼ እንዴት አድርጋ መልስ እንደሰጠችኝ ለኔ ይሄ ምስክር ነው። አዎ አንድ እናት ቢሮ የሚሰራ ልጅ አላቸውና እንደውጭ ጎረቤት ያስቸግርችኝ ያሉ ይደውሉለታል እሱ ቢሮ ነው የሚሰራው በጣም ጎበዝ ነው እና ካንቺ ጋር ተያዥነት ስላለው ነው ከዛ ቢሮ ውስጥ ቁጭ ብሎ ኪዳነ ምህረት ስልፊ ለፊት አለ በጣም የታወቀ ሰው ነው ትልቅ ድርጅት ውስጥ የሚሰራ ሰውና እናቴ ኪዳነ ምህረት እናቴ በቦታዋ ባለችበት በመንደሯ
چقدر لباس علاقه من این دوام متهورن یه علاقه بانیم اولی مزید موسراتونیش تنست و بینیار انا واکشند رو عده واس کجیلند برو یز الیال با ما گستو زیم میاس چقدر سوچ کسرات وارد رو سفر استرمو ناتیون میاس چقدر سوچ کسافر توارد رو میگرم کن با ما گستو کنم میل من دنام بالا رئیس قبل بود هستی سیتا مکیسو لولیالو منفس من دوونت کات کت وبه زمکتریم سگرمون برو به هم میاس ایوال تلکن نو گن من دیگه بوتا چونو نیا من فتن آره تلکور به بوتا وبل لبت تا چلو نی بیتم میتوانم هولنم تماریونم اند بوتا چون من فتن آره تا زی آنچه بیتم میتوانم برش بوق تو بزوس رئیس رئیس کندروش اگرلو گن تدار گوده خورد جو چسلم تصدیقی یزاتین سر یا وسکی بیتم میت یون شب بس گزیس لونه بالش بتر بوتا یه تفترش رو بس زاتش لکدمو تکفتشان از نشالم باشن ستاسسیبی اگذاریم سراغ سراغ. اندانی که زبون حالا اون سوچن سمکر ست اندزیون کم نامبله بفرسوم لبچه چون داد تلاکشون می‌بیتی گهیداشو و یک زاویه بگه بیتکسیانم باهی هنر بیتاشو بالا چو بات بو تاگن سالوت بیتاشو هنو نالکشون بگه اندزینی یارا کوت نگر امبین ترگی جوانی نیک بود. آنچه هونه نگر بک آدر گیلینگ بی خزال بندیت اند تارا گاگا بک مل سند تا مل سلیم اسکن میسام این درس مالن نیکار من هم بهش کاتی خزال زمین هم سال سوپوچ آه و تو که کنش کو خزال این دایل لسان این دزیوی کمتر نه که اتلاع تا چند میمت آن نیو بدون نسراسو تا وقت اند زمان اسکم آت درس ایوت منم نگر ملایلوم یزان کنم هیدا بهت سبگار درج خزال و حالا بهت مفلج جمر جونت میاسوت آنگر تگینی. آه مارس بالا بیتو آن دیکسرا ولن متن دکمون دکمین دزی یه شتتن دیتنو منور میچالو سلزی بیت مفلج علی بنالو. اشی بیت فلگو ولن بق بیت مفلج جمرو اندی. یه بق دموس آلو تیسرانو اندی آلکوی کسوس کم با لانو بیت مفلج. هنچیم تزیالش ک بزام کاتیم. آه بق اندی می‌بینی تو اندیل نیارگه چای اثرگمین می‌یه آلگین لون لراسیم آلت نو ل مانی مال نگر کتوم که زبون حالا بیت به چه فلگو وارد او بیت تگنج اگه آمیدمو یکی دان برتن تن ذکرن ذکرالن نه یه نیانه بردارسون بیت کسیانو من نابله تلا تامیک علاو جراوت منامن خونو نگر سرچالو نه بعد وقت یزن هیدم بیت کسیان که کداسین دو تو نم نابلو اهود کن نبر که زود وقت لای بر تام قاقا اینجا یازگاه جنو یزن لنیر مالشنو رابو منو خونو نگر تازگاش تو که زود تام قاقا بر آبیت بلو سیوت اگزیمانی اهود کن نو یکی دان برات نو اون تنو ذکرو گن آگاتامی های اند ماریم نبرچ هود سنبت تگرانیوی زنگ ازشون منوستم که زابیشند کسی آن دیل نگره نبرالی چو اشی نیگی بیاله سرگاب سوم سرعتی وام متو گروله ودکو آه دستی را به تامیک زایبر که زا گروله ودکو نه یکرتار درگلند سلار رگنو نگر خلو یکرتار گلند نه باله ماوکنو یه نیارگنو نه به تاگین تل نود از کالن نچن سلوهونا هون یکرتالن تا یکهنو آلود بتامی کردم. است لکن نانته مکان برم بیک زهر سرامونی را وقت آچو تن سوگ ناوک آوت هال. آو. گفت آچو. نه بتام سل دنگتان اینا تاین سوگ رولاین داله چی تا مت تاین. کجا من دنوسی نه میکنی من مارا گفتی چلالک کجا اشی اینی دزی مت فوسه هنی ادلم گن متارا گوت نگر لانچیم لبیت سوشم لولدشون لولم سلام مای بچینو لمان مای بچیم تام کن ملی سوراسن گرگوارستن میکاتم. نه آبکار چون دزیات تادر کو من آم بلوالات و کات هز از سطحال تمال سنال کذا سوان دزیالش سرعتی ما مود کاغروله لینی میکر تارگلین سلارا کوت نگر من آم بلاغروله ود دکچ تاگر من بکا ببیتی اینی بگونی یا یه وقت کیدا نبرته اونه تلک سرعت سریل شرن من آورالو براسیم اگزایر ویدیو بینور تاگر سویم یه وای مرکو ویدیو نو که لینال ویدیو نو یه آن دوست شیه تنگر آه که از زاو حالا دزابل ووتو من اسکت وسنا سال من مال آورم هولت تاچیم دنگت النبر انگاری کدای نبرد. باتام تلک سرانو باتام تلک. دزین دزی کویی زنگ آنال کشیم بین دزی لکی تملکت یکی دای نبردن ذکر من ناو تعلت. علتو یم بیتاتین های اندم هونو. تقبل اتفاق. یه زنگ آن آو یه زنگ آن مو تعلتشو. نه.
ኪዳነ ምህረት የራሷ ስራ እንደሆነ የሷን ዝክር ምናወጣበት ቀን እንደሆነ የምታቀው በዚ ነው ያ ነገር አልተሰራም እሽንት ቢው አልተሰራም ከዛ እኛ አንተን ብለን አዘጋጃሽተን ከመውጣታችን በፊት መኪና ቆሞ መኪና ውስጥ እቃ ከመክተታችን በፊት እቃቸውን አውጥተው ጨርሷል ብለህ ታምናለህ በዛሽ ደቂቃ ለካ ማታ አዘጋጅተው ነው ጨርሷል ጠዋት ቀጥታ መኪናው ላይ ጫንጫና አደረጉ ቁልፍ አስረከቡን ወጡ በደም ብለ ቀጣቸው እግዚአብሔር ድንግል ማርያም እኛ እቃችን ምህረቷን አሳይታለች አዎ እዚህ ላይ ምንድነው መሰለህ እግዚአብሔር ታላቅ ነው ማንኛችንም እንድንጠፋ አይፈልግም ባንድም በሌላ ያስተምራል እና የዛን ቀን እግሬ ላይ ወርቆ እንደዚህ ሲሉ አነሷቸውና ችግር የለም ያው ቀደም ሷ እንዳላችሁ ካልናችሁ በኋላ እና ታዲያ መቼ ነው ተጨርሰናል በቃ ይሄው ልንጭን ነው ምናም ብለዋሉ ጫኑ ምናሉ እኛም እስከዛ ድረስ ምን አዘገጃችን ልንወጣ እንትን ይያለን ነበር በቃ እንደዛ ከሆነ ብለን ቤት ለቤት ለሚመጣ ሰው ያዘጋጀ ነው እንትን ነበሩ ብለሽ ንጉቡና የኪዳነ ምህረት ጸበል ጸድቅ አለ ንቅመስ ብለን ገቡ ጸበል ጸድቅ አዎ ጭራሽ መተቱ እንዲከሽፍ ድጋሚ እንዳያሳድስ አርጎ እኮ ነው እግዚአብሔር ይመስገን አብረን እህለውሃ ብለን ወጣን ማለት አንዳንድ ጊዜ ከእንትኑ በላይ የፍቅሩ የእግዚአብሔር ፍቅር የሚበልጥበት ሁኔታ ስላለ ይሄድን ነው ወደ ቤተክርስቲያን እንትን ለማለት ከቅዳሴ በኋላ ነው እኛ ያለንበት ቦታ ይርቃል እምንወስደው ፈረንሳይ ኪዳነ ምህረት ነው ዝክሩ እናደርገው በቃ በዚህ አጋጣሚ እግዚአብሔር ይመስገን በዚህ አይነት ሁኔታ ከቤት ወጡ እነሱ ማለት ነው በቃ ተመራርቀን ተለያየን ማለት ነው ከዛ እነሱ ያገኙት ቤት ያው ከዛ በፊት እንትኑን ይሄ ፈነደው ነገር ማለት ነው ቤተክርስቲያን ሄደን መጣን ከሰዓት ላይ ልክ እንደተመለስን ያ ቦታ መስተካከል ስላለበት ሰው ጠራንና ይሄን እንድታንተን እንድትልልን ነው ምናምን ነው እነሱ የነበሩበት ሽንት ቤት ውስጥ ይሄ የእንቁላል ከስካሺ በፌስታል በኩርቱ ፌስታል ማለት ነው እሱ ውስጥ ተጠቅልሎ ማት ቆሻሻ ሊበሰብስ አይችልም እንግዲህ ፌስታል እና እንደዛ ተደርጎ ታስሮ ሽንት ቤት ውስጥ ብዙ ገብቷል እና ግን ይጠቀሙበታል ውሃም ይሄዳል እንዴት እንደሆነ አላቀም እና እሱን አንስቶ እስኪ የመጨረሻ ማራጭ ብሎ እሱን አነሳ ፌስታል ምናምን አወጣ ከሱ ጋር እንትን አይልም አይገናኝም ግን ያንን ምናምን አወጣጣን እንዴ ሰው ነበር ግን እዚህ ቤት አለ አዎ ስንሎ ታዲያ ህፃን ልጅ ነው ማን ነው ይሄንን እዚህ ውስጥ የሚከተው አይን ያየ ለምን ነው የምትከቱት ይሄ እንትን ስብርባሪ ይሄ ሸክላ ስብርባሪ የብርጭቆ ስብርባሪ ምናምን ሁሉ ነው ያለው ለምን ነው እንደዚህ የምትከቱት ሲለን አይቶ በቃ አውጣው ዝም ብለህ ምናምን አልነው እንደዚህ ነው እንደዚህ ከመአለት ሲሻልን አወጣን ቆሻሻው ውስጥ አረግን ከዚህን ነገር ታዲያ ምን ላርገውና በሚገርም ሁኔታ በቃ ይሄ በእግዚአብሔር ፊት መቼም የመቤቴን ስም እየጠራ የእግዚአብሔርን ስም እየጠራ ለተዋሻት ይችላል ከሰዓት በኋላ ያንን መቶ እንትን ይያለው ይያለ ይሄንንም ሊሾ አርገው አልነውና ግቢውን ምናምን አጠብንና እንትን ስንል ቆመ ያ የሚፈነደው የሚገነፍለው ወደላይ የሚፈለው ነገር ነበር ማለት ነው ከሰዓት በኋላ እና ማለት ነው ማለት ነው የዛኑ ቀን ነው የዛኑ ቀን ያ ነገር እንዴ ይሄ ነገር እኮ እንደዚህ እንትን አለ ጠፍቷል ይለም ምን ሆኖ ነው ሲል እንግዲህ መጥቶ ይሁን ደርቆ ይሁን ምናምን ብለን አሁንም አልመጣልንም አው እኮ እነሱ ገብቷቸው እናንተ ገና አልገባችሁም እኮ ከዛ ያንን ልጁ መጣና ሊሹ ታጠበ አጠምነው ሊሹ አደረገው ይሄ ፈራረሰውን አነሳሳን ቆንጆ አድርጎ በሲሚንቶ ምናምን አዘጋጀንለት አምጥቶ ሰራው ከዛ ይሄ ጧት እኮ ገንፍሎ ወጥቶ ሊበራሽ ይችላል ታው እግዚአብሔር ያቃል ምንም አይሆንም ምናምን አልን ገባን ወደ ቤት ጧትም የለም በነጋታው ስንጠብቀው የለም ደረቀና ከዛ በኋላ ነው እኛም የመጣልን አሃ ማባረር ያዘዲ እንደዚህ ያድርገሽ ነው ብለን ወደ ኪዳነ ምህረት ዞርን የተናገር ነው በቃ የዛን ሰዓት ነው የመጣልን ምክንያቱም በቃ እንደዚህ ተደርጎ ወጡ ማለት ከተደረገብን ነገር ይልቅ የተደረገልን ነገር ማስም ይባሉ ይሄ ነው በቃ ከዛ በኋላ በጣም ይገርማል ምንም ነገር የለም ሌሎች ሰዎች ገቡ ከነዛም ሰዎች ጋር የነበረን ነገር በጣም ደስ የሚል ነው ስቲል እንጠያየቃለን ከዛ በኋላ ይገባል ከዛ በኋላ እነሱ መቼም የውሃ ግፍ ይከፍላል መልሶ አሁን በዚህ ሬሳ ማጠቢያ ነው የተባለ ግፉ ግን ከባድ ነው አዎ በዚህ አጋጣሚ እነት አሁንም ቆይቶ የገባኝ ነገር ቢኖር አንድ ልጅ ነበርና
ሰራንትን ተከራይ ላምጣላችሁ ምናምን አለ ደላላ ነው። እሺ አንደኛው ቤት ከፍተ ነበር አምጥቶልን እንግዲህ 3 ወር አካባቢ ሆኖታል ልጅ። እሺ እነሱ ቆጡ 3 ወር አካባቢ ነውና የዛን ጊዜ እኮ ከናንተ የወጡትን ሰዎች እኮ ነው ነበርኩኝ ቤት ያከራየኋቸው አለ። እሺ አረ ምናምን ስንለው ግዚያ ወኔ እኮ ነኝ ያከራየኋቸው እና የሆነ ቤት በጣም ቆንጆ ቤት ነበር ያከራየኋቸው በስማም ተሰቃይተው አሁን ቤት ፈልግልኝ ብለውኛል እና አጋጣሚ ደግሞ የአራት ወር ነበር የከፈሉት እንዴት ብለው ይውጡ የአራት ወሩን ብር ተተው እንዳይወጡ ሰውየው አልመለስም አላቸው። ውሃ አሁን ከሳምንት በኋላ ይገባል መብራትና ውሃ አንድ ላይ ይገባል ብለዋቸው ቤቱን ተከራዩት ለማከራየት ተከራይተው ለማከራየት ገቡ። ከጀርባ ተከራያጡ ለብቻ ሙሉ ግቢ ብዙ ብር እየከፈሉ እንትን መኖር ጀመሩ። ከዛ በኋላ ውሃ ከአካባቢው ላይ የለም ከርቀት ቦታ ሰራተኛዋ በጀርባዋ እየተሸከመች በስማም ቅጣት እንግዲህ ምን ያህል 3 እሱን ስናገኘው 3 ወራቸው ነበር 3 ወር ያክል እየተሸከመች የተከፈለው የአራት ወር ነው። ቆማ ቧንቧ እንዳልከፈተች እንደዛ እንዳልተጫወቱበት አሁን እኔ ሳውራ እንዲው አንዳንዱን ነው እንዳልኩ እንጂ በጣም ብዙ ነገር ነው ያለው። እና መብራት የለም ውሃ የለም አዎ መብራት የለም አንድ አምፖል ብቻ አንድ ገመድ ሰጥቷቸው ሳሎን ሲገቡ መብራቱን ያበራሉ ወደ መኝታ ቤት ከገቡ የሳሎኑን አጥፍተው ነው የመኝታ ቤቱ የሚበራው አለበለዚያ ሰውየው መጥቶ ቶሎ ይቆርጥባቸዋል አሉ። እና በዚህ አይነት መልኩ የመጨረሻ ተሰቃዩኮ መስማም ሲል እኔና እሱ ምንዚህ ማለት አከራየለ አንተ ይገርማል አዎ ካምፖል በጣም ከባድ ነው። ወራ ቤት ነው ወሰሩት። ሩቁ ነው ያለው። ከሩቁ ነው ምንድነው? አዲስ ቤት ነው። በመሃል አስፋልት አለ ሚለኝ። አቀጣቱ ነው ኮምል። በእግዚአብሔር እንዴት እጅ በእጅ እንደሚቀጣ ኮምል። አዎ በጣም። በደንብ እንዲማሩበት ኮምል። እና ኃይል ስለሌለው ብዙ ሰው ከኔ ስለወሰደ ለአንድ አምፖል ነው የምሰጣችሁ ብሎ በጣም ተሰቃዩ እኮ አሁን ቤት ፈልግልን ብለውኛል። እቺን አንድ ወሯን እንደምንም ጨርሰው እንደዚህ ያደርጋሉ። ደምስ ስትመጣ ውሃ ፍለጋ የትና የት ሄዳ ነው የምቀዳው? ሰራተኛዋም እንደዛው እሷም እንደዛው ነው ያቺው ሰራተኛ ናት ራሷ። እና አጋጣሚ እሷ ወጣ ሴትዮዋም እንደዛው በጀሪካን እየቀዳች ነው። እና በጣም ነው የተሰቃዩት እንዴት እንዳሳዘኑኝ ብሎ እሱ የሚያቀው ነገር የለም ለኛ ነው የሚነግረን ሊያከራይ ግን ስሙ ሲላጩ አይገርም እግዚአብሔር። አሁን እናንተ እንድትሰሙ የተፈለገበት ምክንያት አለ ማን ይንገራችሁ ይሄው ሰው ነው የሚነግራችሁ እግዚአብሔር ወይም ድንግል ማርያም ይሄን ሰው ታቀዋለች። አዎ የዛን ቤት ዜና መጥቶ የሚነግራችሁ ሰው ይሄ ሰው ሊሆን ስለሚችል እናንተ ጋር ደግሞ አንድ የሆነ ነገር ችግር እንዲፈጠር አጎ እግዚአብሔር አምጥቶ ዜናውን አሰማችሁ። የሚገርመው እኔ ምን አልኩኝ አይህ አይደለ መብርሃን የዚህን ያክል ነው የቆምኩላችሁ ብላ ለነሱንም ቀጣቱን እንዲያዩት የውሃን ችግር ለእናንተንም ደግሞ ዝም ብዬ ያልተውኳችሁም ያለቀሳችሁትም ባ ተቀብየዋለሁና ይሄ ነው ብላ ስታሰማን ነው እንጂ በምን ምክንያት ሄደን ጎረቤት አንጠይቅ በምን ምክንያት ልንሰማ እንችላለን? እግዚአብሔር እውነት ከታመንለት ምን ያህል በማን በኩል እንዲህ አድርጎ ምስራችሁ እንደሚነግራችሁ ቅጣቱን እንደቀጣላችሁ ጸሎታችሁ እንዳረገ የሚሰማው ታዲያ በምን ይሁን? በህልም አይነግርሽ። በትክክል ህልም ቢሆን ይሄኔ አይ ዝም ብሎ ህልም ነው ውሸት ቅዠት ነው ትያለሽ። በእውን ግን አሳማኝ ከሆነ ሰው ሊያውም ታሪካችሁን ከማያውቅ ሰው የሰማሽ ይገርም እንደዚህ ብሎ ሲለን አይገርምም። ይኸው መብርሃን ነገረችን። ምክንያቱም እዛ ሄደን ጎረቤት አንሰማ ሰው ልንጠይቅ እንዴት ሆኑ ልንል አንችልም። በቃ አንድ ጊዜ ወጥቷል የራሳቸውን ኑሮ እየኖሩ ነው እኛም ወደ ራሳችን ጉዳይ ነው። እና ግን ሁልጊዜ እግዚአብሔር በቃ ልቦናቸው ልጅ አላቸው ለልጃቸው ሲሉ እንኳን ቢያንስ መልካም ጎረቤት መሆናቸው ምንድን ነው መሰለህ አንዳንድ ጊዜ የዲያብሎስን ነገር ካለማ ማለት ሴጣን ውለታ አያውቅም። እነሱ ያው እንደ አንድ ጥበብ ወይ የሆነ ነገር ተጠቅመውበት ነው መጨረሻ ላይ ግን ተበቀላቸው እግዚአብሔር። ከዛ በኋላ ያንንም ቤት ለቀቁ ወጡ። በዚህ አጋጣሚ ምንድነው ከአመት ያላነሰ ጊዜ ተያይተን አናውቅም። ከዛ በኋላ አንድ አመት ያክል ኦልሞስት ከዛ በኋላ ተያየን። ምን አላልንም እነሱም ያንን ቤት ለቀው ወጡ። እግዚአብሔርን የምናመሰግነው ደስ ማለት የሰው መዳን መስጂድ የማያስደስተው ሰው ሰይጣን ነው ሊሆን የሚችለው አይደል? እና እግዚአብሔር ደግ ነው፣ በአንድም በሌላ ይጠራል። ሰው ግን አያስተውልም ነው አይደል? እግዚአብሔር ደግሞ በአንድም በሌላ አስተማረ፣ ጠራ።
የምስራች ነው ምንግራ መጨረሻውን ድንገረፍዬ ነው ያ ከዛ በፊት ግን ያ ማለት የሰው ቁጣት አስደስቶን አይደለም ግን እግዚአብሔር የሚያረገው ነገር እያንዳንዱ ነገር ሰው ማወቅ ስላለበት መልስም እንደተሰጠ አዎ በትክክል መልስ ስላለው እግዚአብሔር ማለት ህዝቡ መማሪያ እንዲሆነው የሰው እንትን የሰው ማለት እነሱ ላይ የደረሰባቸው ነገር እኛን አስደስቶን አይደለም አሁንም ማለት ነው ሰው እንዲማርበትና ከበቃ ካጉል ድርግት ወደ ራሱ እንዲመለስ ነው ሰይጣን አሁን እሱ እንዳለው ምንድነው እንትን ነው እንትን አያቀም ሁለት አያቀም መልሶ ይበቀላል ለምን ላካችሁኝ ብሎ ይበቀላል መልሶ ምክንያቱም ምንም ሁለታ የሌለው ነው ከምንም ጋር ሊገናኝም አይችልም ማለት ነው ምን ሆነ ከዛ በኋላ ይሄንንም የምንሰማው በሰው ነው መስማት ፈልገን አይደለም ረጅም አመት ከቆየን በኋላ ምናምን ታስራ እስር ቤት እንደሆነችና ሚስቲዮ ይሁን ስታርገ ነበርቹ አውና ለምን ምናምን ብለን سنል ግዜ እንደዚህ እንደዚህ በሙስና እንደዚህ ታስራ አረ ሄደን እንጠይቅ አው ሄደን እንጠይቅ በብቻ በሙስና እንደዛ ነው የሆነ ነገር ነው ያለው አናቀም እስር ምን እንደሆነ ሄደን እንጠይቅ ምክንያቱም ካለን ይያለን سنል ሳይመቸን ቀረ ግን 3 አመት ከታሰረች በኋላ በስተት ነው 3 አመት ታስራ ኦልሞስት እንደዛ መሰለኝ 3 አመት አስማ ይሄን አላቀ ነው በስተት ነው ተብላ ከስር ቤት በጥቂቱ እግዚአብሔር እንደተበቀለ ነበር የሰማሁት ይሄ ደግሞ ይባሰ ነው እንግዲህ 3 አመት ቀላል አይደለም ከባለም ከልጅም ከለጅም ከዚህ እግዚአብሔር እጁን አንስቷል አሁን የራሳቸው ሰይጣን ነው እየተበቀለ የነበረ ማለት ነው ከዛ ምንድነው 3 ይሄንን 3 አመት እንግዲህ ዝም ብለህ አስበውና ምን ያህል ጊዜ እንደባከነ ከዛ በኋላ ግን በስተት ነው ተጣርቶ በስተት ነው የተፈጠረው እንድትቀጣ ስለተፈለገ ተለቀቀ እስር ቤቱ ባት እንዲሆናት ነው መሰለ እግዚአብሔር እንድትድን ሲፈልግ ምክንያት ይፈልግልሃል አዎ ምክንያቱም የጽሞና ጊዜም ሊሆን ይችላል ያ ጊዜ ወደ ራሷ የምትመለስ ባት አረጋላት አዎ ወደ ራሷ የምትመለስበት ምክንያቱም ወደ መንፈሳዊ ህይወት ለመምጣት ጥረት ያደረገች ያለ ነው ይሄ ነገር ሀፕን ያረጋባትና በተለያየ አጋጣሚ ሰላም በነበረበት ሰዓት ጥሩ ነገሮች ነበር ምንወያየው እንደ ጎረቤትም ጭምር ማለት ነውና ያንን ነገር ሳይጠቀሙበት በማለፋቸው በተለይ ዋጋ ከፈለ አዎ እሷ ዋጋ ከፈለች በጣም ግን በእግዚአብሔር ያው አስተምሮ ገስጾ ቆንጥጦ ምን ብሎ ማንም ይጥፋት በዘን ስለማይፈልግ በንስሐ ህይወት እንዲመለሱ አድርጓቸው አሁን በነሳ ህይወት ውስጥ ነው ያሉት እንዴት ወደዚህ ገቡ ማለት እናንተ የምትማሩትን ተምረው የምታውቁትን አውቀው እንዴት ወደዚህ ነገር ሊገቡ ቻሉ ምንድነው መሰለ ይሄንን ለመልሰለ እኔ ከባለቤቷ ጋርም በደንብ እንጫወታለን በዚህ በመናፍስ ጉዳይ በተለያየ ነገር ምክንያቱም በጣም አቅም ያለው ሰው ነው እሷም ጥሩ አቅም ያላት ነች ግን ህይወታቸው ከእጅ ወደ አፍ ማለት በቃ የሚጥሩትን የሚደክሙትን ያህል አይደለም የሚያገኙትና አንዳንድ ጊዜ ቆጨሃል ትልቅ ጭንቅላት ትልቅ አቅም ይያላቸው ማቀማቸው ልክ መጠቀም መለወጥ ሳይችሉ ሲቀሩ ምን ያህል እንትን እንደሚል ታቋለ እንደሰውኛ ይስማሃልና ኤኮ እንዲ ሊሆን ይችላልና እንዲ ሊሆን አሁን ያኔ ትኩረት ሰጥተው ታያቁምና ከብዙ ፈተናዎች ከብዙ እንግልቶች በኋላ አጋጣሚ አንድ መንፈሳዊ ወንድም አለ ያው አንተም ታቋል ስሙን መጥቀስም አሁን ሰማችሁ በሱ አማካኝነት መንፈሳዊ ውጊያዎችን በደንብ አይ የማህበሩ ነው አይ ከዛ በፊት ነው እንትን ይላል ያንን ነገር ስለመናፍስ ውጊያ ስላሉት ነገሮች ይነግራቸዋል ያንን ከነገራቸው በኋላ በደንብ እየተከታተለ ምን ይያለ ነገሮች መቀየር ጀመሩ እግዚአብሔር መስገን የንቃቱ እየጨመረ መጣ በዛ አይነት ማለት ሌሎች እንትኖች አሉት ምንም ስለማይጠቅም ነው እየተቆቸው ነው ነገርና በዛ አይነት መንገድ ወደ ንስሐ ህይወት መጡ እግዚአብሔር መስገን አሁን ቅዱስ ቁርባን ተቀበለ እሷም እሱ የሄደበት መስመር ተከተለች አዎ ተቀበለች ያንተ ጓደኛ እንደሆነም ያወቀች ማለት ነው ያወቁት በአጋጣሚ ተገናኝተን ነው እና ሳገኛቸው ነው ደሳለኝ አንተና እሱ ግን እንደምትገናኙ አታቀም ነበር ማንንም የሚያጭ እኔም ራሱ እንደሚተዋወቁ ከእሱ ጋር አላቀም ማንንም የኔ ጓደኛና እነዚህ ሰዎች ያገነበሩ ሰዎች እንደሚተዋወቁ አላቀም እና አጋጣሚ ነው የተገናኘው ይገርማል በጣም ገባ አይደል አጋጣሚ ተስነገነ ከእሱ ጋር
عندي سلام نوش عندي تسوق الله شو نبي نعمل بمية لاو كعندي كونه عندي نوب نعمل يا واني دبي لا كيم على شلون سلازي دس بلوين إخباري مسكين ترونا قرام لكي وسلاس أيهم بيجي دس عليه كذا يا لما مروشو يبرتو من يالو إخباري مسكين هم بقدرس قربان بس جوهر متعتم تروي ما تقول تو فتلونست إكتتت شو يعني برشو سيتنا بعد بيتها مالتنا طامي كسر بيتها فتها مالتنا بمعتك أنا قلت هسرتشو إن من دنا ولا له عهون ندعو ولا لين نتأييك علىن ممكن عاتم من يوم ما كم جمرام جمرو إني نسلك يوم من ذاك فاتي لبنم قبا لأن سون أنتنا مدانا تشوننا أبرن إخباري بيفكر من قصور عشوش بنهون عندهم إيش رشاشين الناس عمرون يا من قصور عشوش بنهون بميل من يوتونج بس قربان براسو مسارو يراسيون هاي لحلو قندقمو فكرنا متشمرن مي على بسونا نانتك أنا ما شو متقبلو سلنا براش متقربو سلنا براشو متان تبارك وترفلكت متارك وتهننو سأزي فكرنا يا مجب عملك فكرنا ليست ميشلو تلاشاني ستره وتلاشانو نا كانتي تمارو فكرن سلونا بجازوا أقول جيتوان الجاتشوس تاسكبات. إخباري مسكين أهو. يمنتهن متن كاري يمنتهن متن كاري سلم متاقو. يا الله ثمارج ما قبلهم. كان موسى يقربون بلا قرسلون قال شو؟ ثانية. بس إنه بلا عندنا نجي سويش. بعد سويته بليلة سو قفيت ما هو نجاروس يجاوبنا. كذا وهلا إخباري كتات سمتة ودل بوناتو سمتة لسه بزو استيبوشرك أوليون يشلان. نه که زاویه فیت انتبیلو کنده گنا یه کدش قربانن زاده نگر لعلو عمل که کتستیل ایتالیا است که به حال گا تریبلاد کو یه انتنیلم یه منکات یه ماست وان نگریلم. به وقت آنات وزیر میشه تقبل اندلیل آنگر انگری کدش قربان میکله کلو این دمی گواهی بیت کشتیان من دست مارچی که هات ات بستگر. سرچه این دوبلا بوزی بلایی و دکمی نگیج آترفی این دنور آتکله کلینگ. هرلا سلزی که هات آت باست کر لیداون نگر تتو فسوم نصف فسوم مملاسن. هرگاه به معنی یوم در میوکن آتوم امتت اربعتن کنات هاکوم من نت از گرکش تا چون نورونم میگم از آب وارلا سلزی امنت اربعم چینو بگول ماسان نت نبود آتن نت آچینو کارجیم بوهالانو آنها کم. هرلا امتت اربعتن کن آت هاکوم بتم من نت از گرکش تا زگرکش تا چون نورو مالد لیلا کات ماچو تازگاجو ماتم که باسی بودمو دوباره میگم سعی نکردم دامینیال تا از لالم هیوتی دیران کردیلو ما سلزی بگی زیادشین آون بگو بزن نهورات فت آرین عصب آرلا میلو بگو بزن ناتین ورات لای فت آرین ماسه بگو بزن ناتین ورات سگون کات بلا دامون کات تا یعنی نگر مشاعران دم منشل کت نگران یعنی متکم تکم سلازی نزدیک سوست نگر رو چند سنه بزینی آرمی اچن بنکبر میکله کل نگریل دم نه اینی لمدلاو زب کریستیان بتهای به ود آتنت ارمیلای یاد بود سوچ می نگر رو تله تلالو کوچن می نگر رو نگراله های وگه اون ما تو رتبه موج ای درسش لونه اگری کوری بکم تله لاد اسکازار درس بیت در راس نه كذا ما فيت بيت الراس. تقريبا محل بيهم. سلازي بقوب زينها ورات هذا مسؤول مسألة مسجر بمشي بساعات. كامل كاملة كذا منور attachment تقريبا ميهون بساعات كبح متتقرب بتنا تاكو منا تزجاج تتطبق على متتقرب بتن كنا تاكو منا سجين هذا ولا دمين هذا تا إذا العالم هيوتين لهم سلطة ولا إذا العالم هيوتين دينوري سقام بدشي دمو تتشي بدم أهلوا هاي عرق اللي ينعمل عملك يسوع المسيح مالت يسوني ما مسجنون دزانو يلا تنجر عيار الرجلين سلون الدبلة دمون الدتة الدليسة تين سايق جبان يق جبان زن ما مسرو تمان متجب توت ميك جبان سوي لا مخزير بشر النتونوجي سلازي أبطو تشين جا مسات أنا نساق أنو نعيار لون نجر فلس إما إنك قبل على عرض أبطو شو بمنازل مسرت كذا بترفقة تجبتون أني لس جو رمو بك تشارلو بلاد عنقتهن كان أرجع درات النفط متهرب بتنجر على لي ما نم تجبتوس لما يكبر إخباري بشارن نو تعرف الرجال النجار سله هنا لازم يابك أنا ملاك ليدو شنو من يابك إني أنا مدمو في سامعتنا عندي أسمر عندزيو بتم دسيرال إيه بيتسب جن جريتا هي وتمتعت على البيت عندي إثنو زاويتو سيد عنقتو مانقتو تيزو
ያረከውን ተናገር ተብሎ የተናዘዘበት ምክንያት መታየት አለበት መታወቅ አለበት እግዚአብሔር ለዛቀን ያድርሰን እንገናኛለን ቤት እመጣለሁ ከእናንተ ጋራ የረጅም አመት ቢያንስ 2003 አይሆንም እናንተም ተውቁ 2003 2002 13 አመት አካባቢ ይሆናል ይሆናል አረ በጣም ከዛ በላይ ይሆናል አ 2003 ላይ እኮ እኔ የዳንኩበት የተፈወስኩበት አመት ነው ልክ ሊያልቅ ሲል እና የመጀመሪያ ጊዜ መምህር መላከ መንክራት መገማ ጉባኤ ላይ ስዕል ቅዱሳን ስዕላት እንደምስል ታውቆ እሱን እንዳልስል እንዴት ይፈታተነኝ እንደነበረ እናንተም እዛ ጉባኤ ላይ ነበራችሁ እና ስዕል ከኔ ወስዳችኋል ተዋውቀናል እስካሁን ድረስ ያ ስዕል ቤታችሁ አለ የገጠማችሁ ፈተና የምትሄዱበት የምትወጡበት ቤታችሁ ህይወታችሁን ስለማቀው ልመሰክር የምችለው እኔ ነኝ ግን የበለጠ ተአማኝነት ሊኖረው መምህር የምታወራው ግን እውነት ነው ምናምን ብላችሁ እንዳትጠራጠሩ ያቀረብኳቸው እንጂ ገና ያልተፈተሽ ያልተበረበረ በጣም ብዙ ደስ የሚል ብዙ ነገር አለ እታችን የምታወራን የምታጫውተን የግል ህይወት ይኖራል ወንድማችን የተፈተነበት ይኖራል ከዛ የራሳቸውን ደግሞ መስመር ይዘው ቤታቸው እንዴት እንደሚጸልዩ እንዴት እንደሚሰግዱ ያለው ነገር ደግሞ እናሳያቸዋለን ያለው ያ ምንድን ነው እኔ ነኝ አሳዩኝ ያልኳቸው እንጂ እነሱ እንኳን ያው እንደ ክርስትና ከንቱ ዳሴ ሊሆን ይችላል ግን ሰው እንዲማርባቸው አንድ ምእመን አግብቶ ወልዶ ልጆቹን ሲያስተዳድር በምን አይነት መልኩ ረጅም አመት ረጅም ጉዞ የትዳሩን ጉዞ መቀጠል አለበት ፈተና ቢመጣ ዲፊት ያርገ እየመለሰ ክርስትና ሲባል የተደላደለ ኑሮ ሳይሆን ፈተናው ይጨምራል እኛም ደግሞ ኃይላችን እየጨመረ እያሸነፈን ነው የምንሄደው ዓለማዊነት ግን እንፈተናለን እንሸነፋለን የት እንደምንሞት እንዴት እንደምንሞት አናውቅም ስንሞት ደግሞ ሲኦል እንደምንገባ ደግሞ ማናውቅም ክርስትና ህይወት ግን ከመንፈሳዊ ህይወት ጋር ሲሆን ግን ስንሞት የት እንደምንገባ እናውቃለን እንዴት ብለን እንደምንሞት እያንዳንዷን ቅደም ተከተል ደግሞ በበጉ የደሙ ማህተም በክርስቶስ ስጋና ደም ታትመን እንዴት መኖር እንዳለብን በተግባር ነው የምንኖረው ይሄንን ያስተማሩን አባቶቻችን እውነት በረከታቸው ይደርብን የአባታችን የመላከ መንክራትን አስተምህሮ በጣም ጠቅሞናል ከዛም በላይ ደግሞ ወንድማችን ከልጅነት ጀምሮ ማለት እድሜ ልኩን ማለት ይቻላል በቤታቸው የጸሎት ክፍል ነበር አባቱ ከዚህ ፊት ብዙ ነገሮች አሳይቻቸዋል ታስተውሱ ይሆናል አላቅም ብቻ አሁን እሱን አላነሳው ብዙ ነገር አስተምረውታል እናቱ ወንድማችን እናት ራሱ ጓ ሲያርፉ ማለት ነው ካህናት አይተዋል እናትየው አርፈዋል ቤተሰብ ተኝቶ አላወቀም ቤተ መቅደስ ግን ለሊት ካህናት ወረብ እየወረቡ እያለ ነው ቦሌ ሚካኤል ማለት ነው አባቱ ደግሞ የቦሌ ሚካኤልን አጠቃላይ የመሰረቱ ቤተክርስቲያኑንም ጭምር መንደሩንም በሙሉ የመሰረቱ አባት ናቸው እና እናቱ በሚያርፉበት ቀን እንዳረፉ ነፍሳቸው መጣ ለካህናት ተናግራለች ማለት ነው በኋላ ሲመጡ ካህናት ግቢው በእጣን እጣን ይሸታል ከየት እንደመጣ ማይታወቅ እጣን ነው የሚሸተው እና በዚህ አይነት መልኩ ለወለዱ አይደለም ለወለዱ እናቶች የሚያዝኑ ናቸው እንዲያውም አራስ አይተው ልብሳቸው ሙሉ በሙሉ የለበሱ ነጭ ልብስ የሚያምር ልብስ ነው አውልቀው አራስ መንገድ ላይ የምትለምን አልብሰው በውስጥ ልብሳቸው ነው ቤታቸው የገቡት እናቱ ማለት ነው እና ከስር መሰረት ጀምሮ ክርስትና እንዲህ እያደገ ሲመጣ ድል የማድረግ ኃይሉም እንደዛ ነው የሚሆነው አሁንም እሱ ደግሞ የተማረውን ለልጆቹ ለባለቤቱ እሷም ደግሞ ለእሱ እየነገረች እየተነጋገሩ ሲሄዱ ልጆቻቸው ልክ እሱ እንዳደገው ያድጋሉ ማለት ነው እህታችንም ደግሞ መሰረቷ በጣም ጥሩ የሆነ መሰረት ነው ከመጀመሪያም ጀምሮ ሁለቱ ሲገናኙ በእግዚአብሔር መንፈስ ነው የተገናኙት እና ያ ራሱ አንድ ትልቅ ትምህርት ነው ማለት ነው እና ሌላ ጊዜ በሰፊው በግል ጉዳይ እንገናኛለን በጣም አመሰግናለሁ እግዚአብሔር አክብርልኝ መደምደሚያ ግን እፈልጋለሁ ከአንቺ በዚህ ጉዳይ ላይ ሴቶችን እህቶቻችን ተከራይ መሆኑ አከራይ የቤት ሰራተኛ መሆኑ የቢሮ ሰራተኛ መሆኑ በዚህ አይነት መልኩ ሲፈተኑ ትንሿ ነገር እንዴት ገና ቢሮ ድረስ ስልጣን ድረስ እንዴት እንደምትሄድ ብዙ ሰው አይረዳም እና ይህንን እንድትነግሪኝ እፈልጋለሁ ምንም ነገር ከእግዚአብሔር ጋር ሲሆን ሁልጊዜ አሸናፊ ነው ይሄ ምንም ጥርጥር የለውም ግን አንዳንድ ጊዜ እግዚአብሔር የዘገየብን ይመስለናል በብዙ ነገር ምክንያቱም እንዲህ ቶሎ አይደርስም እንዲህ ለምን እንደዚህ ያ እኛ የምናመለክትበት ማመልከቻ አሁን ለፍርድ ቤት ብቻ ይመስላል ሰው ግን ወደ እግዚአብሔር ማመልከቻ ስናስገባ በምን አይነት መልኩ ነው የሚለው አንድ ወሳኝ ነው ዝም ብለን በቃ እግዚአብሔር በውስጣችን ሳይኖር እያለቀስን ለእኔ ምን አረግልኝ ለዚህ እያልክ ስላወራህ አይደለም ግን በትክክል ልባችን እግዚአብሔርን እያሰበ ወደ እሱ ማልቀስ በቃ አማላጅ ናቸው ቅዱሳን ናቸው ድንግል ማርያም አማላጃችን ነች በቃ እያንዳንዱ የተሰጠን ብዙ ስጦታ አለ
እና እነሱን ያሰብን ወደ እነሱ ባለቀስን ቁጥር እንባችን እውነት መሬት ጠባይ ነው። በትክክል የሚፈልገው ቦታ ይደርሳል። ሀብታም ልሁንና ለምንድን ነው ማልሆነው ብሎ ምክንያት እዛ ጋር እዛ ሀብት ቦታ ላይ ያላስቀመጠን የራሱ ምክንያት ይኖራል። ምናልባት ምንጠፋበት ይሆናል። ለሀብት አይደለም የሚለመነው፣ ቅድሚያ ለሀገራችን ሰላም፣ ለቤተሰባችን ሰላም፣ ለልጆቻችን እድገት እኛን ራሱ ማለት እግዚአብሔር በራሱ መስመር ውስጥ በራሱ ቅፍ ውስጥ እንዲያስገባን ቅድሚያ ማመልከቻው ይሄ ነው። ከዛ በኋላ እኛ ወደ እግዚአብሔር መስመር ገብተናል ወይ? ከዛ በኋላ አለማመናችን እንዴት ነው? እንዴት መስገድ አለብን? እንዴት እግዚአብሔርን መጠየቅ አለብን? የግድ በሀብት መጎብኘት አይደለም። ሰላም ውለን መግባት ራሱ አሁን ቀላል ነገር አይደለም። አሁን በጊዜው ላይ ባለው ልጆቻችን እያንዳንዱ ጤነኛ ልጅ እግዚአብሔር ስለሰጠን እግዚአብሔርን በየሰዓቱ ማመስገን አለብን። ወተን ብዙ ነገር እናያለን መንገድ ላይ፣ ግን ተመልሰን እግዚአብሔርን እናመሰግናለን ወይ? ጥያቄ። ትዳራችን እንዲባረክ እግዚአብሔርን ጠይቀነዋል ወይ? በእግዚአብሔር መንገድ ሄደን ነው ወይ ከትዳራችን ጋር የተገናኘ ነው? ብዙ ነገር አለ ልንጠይቅ የምንችለው ማለት ነው። እና አሁን አንዳንድ ጊዜ አጠያየቃችን ትክክል አይደለም። በእኔ ለምን እንደዚህ አላረክልኝም ብለን ጸብ ሁሉ የምንፈጥር አለን። እኔም ራሴ አንዳንድ ጊዜ ለምንድነው እንደዚህ አላረክልኝ ብዬ እጣላለሁ። እና ወደው ደግሞ ተመልሼ አምላኬ ሆይ ይቅር በለኝ፣ እነዚህን ልጆች ጤነኛ አድርገህ ሰጥተህ ምንም አካል ሳይጎላቸው ሙሉ ሆነው ተፈጥረው እንዴት እንደዚህ አይነት ጸብ ውስጥ እገባለሁ? አምላኬ ሆይ ይቅር በለኝ። አልያስክብኝም አይደለ እላለሁ። የቅድሙን ያልኩህን አልያስከውም አይደል እላለሁ። አንዳንድ የእውነት ፊት ለፊቱ ቁጭ ልና አልያስክብኝም አይደል፣ የቅድሙን ይቅር በልኝ በእናትህ አምላኬ ምናምን እላለሁ። እውነት አንዳንድ ጊዜ እላለሁ። በቃ ምክንያቱም በቃ ባለቀሰችውም በበረሃ ላይ ይዛ የተንከራተተችውን አስብና ይቅር በለኝ የተናገርኩትን ነገር እላለሁ። አንዳንድ ጊዜ እውነት ከልብ እያለቀስኩ ነው የምጠይቀው። ብዙ የምናመሰግንበት ነገር አለ እና አሁንም ከተደረገብን ነገር ይልቅ የተደረገልን በጣም ብዙ ነው። ብዙ ነው። ብዙ አናስብም። አንዳንድ ጊዜ በሀብት ስለጎበኘን ብቻ ይመስላል በቃ እግዚአብሔር ከኔ ጋር ነው። የዛን ሰዓት እንደውም ስሙንም የምንረሰው ይመስለኛል። በሀብት መጎብኘት ራሱ መቅሰፍት ሊሆን ይችላል፣ አይታወቅም። ምክንያት ይኖረዋል። ያንን ያላደረገበት ምክንያት አለው ብለን ወደ ራሳችን መመለስ፣ እኔ በራሴ የምለው ማለት ነው። እና ልጆቻችን ጤና ስለሆኑ ወተን ስለገባን ስለባረከን በብዙ ባርኮናል፣ እግዚአብሔር ይመስገን። ልጆች ብዙ አሉን እና አንዳንዶች አረባ አይበቃችሁም? እግዚአብሔር እስከሰጠኝ እኔ እወልዳለሁ እኔ አልደከመኝም። እና አንዳንድ ጊዜ እግዚአብሔር ማህፀንሽ ለምለም ነው፣ ደስ ይላል። በጣም የሚያማምሩ ልጆች። እስኪ ደግሞ በሌላ ፕሮግራም የምናውረው ይኖራል። መች ለቅሽና ፕሮግራም ያዙ ምመናል። መች ለቅሽና፣ ምክንያቱም ያሳለፍሽውን ህይወት ስለማውቀው በጣም ብዙ ነገሮችን አንስተን ዛሬ ከነገረችን የበለጠ በጣም ብዙ ነገር እንደምትረገ ተስፋ አደርጋለሁ። ወንድማችንም ይቀጥላል ማለት ነው። መደምደሚያ ልናገር ወይም እህታችን ታጠቃልና ከዛ ተዘግቧል። ስለ ሁሉ በቃ እኔ እግዚአብሔር ስም የተመሰገነ ይሁን። እኛን የጎበኘን እግዚአብሔር ሁሉንም እንዲጎበኝ፣ ህዝበ ክርስቲያንን እግዚአብሔር እንዲጎበኝ ምኞቴ ነው። እግዚአብሔር ያክብረን። በጣም አመሰግናለሁ። እሺ ወንድማችን፣ እኔ የምናገረው ነገር ምንድን ነው፣ አንዳንድ ጊዜ የእግዚአብሔር ፕሮግራም ምን እንደሆነ አናውቅም፣ ግን ፕሮግራም ተይዞልናል። ለእኛ ያለመልን ነገር አለ፣ በእኛ ውስጥ ሊሰራ የፈለገው ነገር አለ። ያንን ስራውን ግን በዚህ ቀን ካልተከናወነ ብለን የምናስጨንቅበት ነገር አለ። እኔም እንደዛ ስለማድረግ ማለት ነው። አንዳንድ ጊዜ ያው ወጥተ ወርደ ደክመ ገንዘብ አውጥተ በብዙ ነገር የደከምክበትን ነገር ለምን በዚህ ጊዜ አልሆነም ብለህ እንትን ትላለህ። ያንን ግን እንዳይሆን የሚሆንበት የራሱ የሆነ ምክንያት እንዳለው በተለያዩ መንገዶች አስረድቶኛል፣ ገልጾልኛል፣ ረድቶኛል እግዚአብሔር። እና ስለሆነውም ስላልሆነውም ስለተደረገውም ስላልተደረገውም ነገር ማመስገን እንደሚገባን ነው። ቅድም እሷ ጠቅሰዋለች፣ በሶሻል ሚዲያ ላይ የምናያቸው ብዙ የሚያስጨንቅ ደዌ ያለባቸው ህፃናት፣ ወላጆቻቸው እንዴት እየተሰቃዩ እንዳለ እንግዲህ በትንሹ እንኳን ጉንፋን ሲይዝብን እንዴት እንደምንፈተን እናውቀዋለን አይደለም? ከእነሱ ጋር ለዘመናት ተጣብቆ ያለ በሽታ ቀርቶ። ስለዚህ ማንኛውም በዚህ አጋጣሚ እኔ ለኦርቶዶክስ እምነት ተከታዮች ብቻ ሳይሆን ለመላው ኢትዮጵያዊ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ
ይህንን ምንናገረውን ቃል መስማት የሚችሉ ሰዎች በጠቅላላ እግዚአብሔር ስላደረገላቸው ነገር እንዲያመሰግኑ ነው የምፈልገው። ካላመሰገንን ቁጥር ያው የራሱ የሆነ መከራም ስለሚያመጣ ማለት ነው። መጠየቅ ተገቢ ነው። ለምን አልሆነም ብሎ መጠየቅ ተገቢ ነው። ስለ ኃጢአቴ ነው? ስለ በደሌ ነው? ሕግህን ትእዛዝን ስለመሻሬ ነው? ወይስ ይሄ መጥፊያዬ ስለሆነ ነው? ወይስ አንተ አልወደድክልኝም? ወይስ ይሄ ነው ይሄ ነው ብሎ ከእግዚአብሔር ጋር እንደ አባትም እንደ ፈጣሪም መጠየቅና ከእግዚአብሔር ጋር ያለንን ግንኙነት ጥሩ ማድረግ ያስፈልጋል። በክርስትናችን ልናፍር ልንሸማቀቅ አይገባም። በማንኛውም ቦታ ላይ ሃይማኖታችንን ያለን እግዚአብሔር የሰጠንን ነገር በደንብ ጠጥተን ማሳየት ልንጠቀምበት ለሌሎቹ ተምሳሌት የሚሆኑበትን ነገር ማሳየት ነው። ከዛ ውጭ የዲያብሎስ ውጊያዎችን በተለያየ አጋጣሚ በኢትዮጵያውያን አባቶችም በውጭ ባሉ አባቶችም ለምሳሌ በመምህር ግርማ የመናፍስት ውጊያን ተምረናል። በአቡነ ሺኖዳ ደግሞ በጻፉት የዲያብሎስ ውጊያዎች እና በእሳቸው መጽሐፍቶች ደግሞ የዲያብሎስን ውጊያና ሚስጥሮች አውቀናል። ስለዚህ ይህንን አውቀን መጠቀም ነው። እኛ ሰዎች ሰው መሆናቸውን ማሰብ መቻል አለብን። መድከም መዛል ሊኖር ይችላል። በድካማቸው ደግሞ እኛ መቀለድ ወይም አላስፈላጊ ነገር መናገር እና እንትን ማለት ሳይሆን ሁል ጊዜ የአባቶቻችንን ውድቀት እንዳያሳየን ቤተክርስቲያናችን እንዲጠብቅልን ሀገራችንን ሰላም፣ ህዝቦቿን ፍቅር እንዲሰጥ በቃ ፍጹም ሰላም የነገሰበት ሀገር እንዲሰጠን መጸለይ ነው። አሁን እኔ ደስ የሚለኝ አንዳንድ ጊዜ ቤተክርስቲያን በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቃ ስለ ሀገር፣ ስለ ህዝቡ፣ ስለ ወታደሩ፣ ስለ መንግስታችን፣ ስለ ገዣችን፣ ስለ እያንዳንዱ ስትጸልይ፣ ስለ ዝናቡ፣ ስለ ኢቨን በልኩ ሙላለን እንማልዳለን አስበው እና በቃ በጣም ይገርምኛል። ጠላቶቻችን እንደዚህ በትናቸው ሰይፋቸው አትልም እንዴ? አጽራራ ቤተክርስቲያን አስታክስልኝ አይደለም። ለዛ ነው እኮ አጽራራ ቤተክርስቲያንን አስታክስልን ማለት እኮ አጥፋልን አይደለም፣ ማስተዋል ስጥልን፣ ልቦና ስጥልን ነው እና እቺን በጣም በቃ ምንም እንከሌለሽ የሆነች ቤተክርስቲያንን ብንጠቀምባት በቤተክርስቲያን ውስጥ ደግሞ ከድቁና ከታች ካለው ማዕረግ ጀምሮ እስከ ላይ ድረስ እግዚአብሔር ያከበራቸው የወደዳቸው የመረጣቸው በቤቱ መንጋውን እንዲጠብቁ እንዲያስተምሩ እንዲገስጹ ያዘጋጃቸው የክርስቶስ የሆኑት ሰዎች እኛ እንግዲህ ምድራዊ ሰው ሰማይ መላክ መሰል ነው እንደ ምድራዊ መላክ ምድራዊ ሰው ሰማያዊ መላክ ይባላል። እና እነዚህ ሰዎች ለመንጋው ቢጠነቀቁ እርስ በርስ ቢዋደዱ ውስጣቸው እንኳን ምዕመናን ተከፋፍሎ በእነሱ ምክንያት መስመር እንዳይሰጥ በእነሱ ምክንያት ለአንዱ መሰናክል ሆነ ማለት አንተ መሰናከል አንገተ በውጭ ድንገት አስሮ ወደ ጥልቁ ቢገባ ይመረጣል። ስለዚህ እነሱ ለአንድ ለሁለት ሰው ሳይሆን ለብዙ ሰዎች መጥፋት ምክንያት ከመሆን ልዩነታቸውን እና ቤተክርስቲያን ወይም ወንጌል ትክክል የሚያስተምረውን ነገር እያደረጉ በፍቅር ወደ ክርስቶስ ቢያደርሱን እመኛለሁ እና አመሰግናለሁ። እግዚአብሔር ያክብርልን። በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ አክብራችሁን ስለመጣችሁ እንዲሁም ደግሞ ይህን የመሰለ ስዕለትና ተአምራት ገጠመኝ ብዙ ነገር የሚያስተምር እግዚአብሔር ተበቃይ አምላክ ነው። እኛ አንበቀልም። ለመበቀል ስንሄድ የበለጠ ጉዳት ነው የምናመጣው። እግዚአብሔርን ሲበቀል እግር ስር አንበርክኮ ጉልበት አስሞ ለቅዱስ ቁርባን አብቅቶ የፍቅር አምላክ ወዳጅ ያደረገልሃል መልሶ ድንግል ማርያም ኪዳነ ምሕረት መሆኗን በዕለተ ቀኗ አሳይታ ነው። ስለዚህ ይሄ ሁሉ የፍቅር አምላክ መሆኑ ማሳያ ነው እና ስንወያይ ዝም ብለን አይደለም የተወያየ ነው። ይቺ ቀን በእግዚአብሔር አይን ታይታለች ማለት ነው። የዛሬ 9 ዓመት የዛሬ 8 ዓመት የተጀመረ ፈተና ዛሬ ላይ እንደዚህ ስናወራው ምናልባት ለአንዳንድ ሰዎች ረጅም ወይም ደግሞ አጭር ነው፣ ከዚህ በላይ ብዙ ተፈተኛ ሊል ይችላል። ውስጡ ግን ምን ፍሬ ይዞበታል? እና እግዚአብሔር በዚህ ገጠመኝ ምክንያት ስላስተማረ ስሙ የተመሰገነ ይሁን። በጣም አመሰግናለሁ። እኛም እናመሰግናለን። የእግዚአብሔር ቤተሰቦች እንግዲህ የሰማችሁት ትምህርት የሰማችሁት ገጠመኝና የህይወት ተሞክሮ ወይም ደግሞ የክርስትና ህይወት መካከል ላይ ያለው ፈተና በምን ድል እንደተደረገ አይታችኋል። መንፈሱ
ወደ ሰዎቹ ሄዶ እንዳይጎዳ ከመጸለይ ጀምሮ መጀመሪያ ሲጀምር ታች ስትናገር ሰምታችኋል። ሄጄ ህፃኑ ላንፈራፍረው እንዴ ሲል ኖ ሰው እንደዚህ እንዲሆን አንፈልግም ብሎ ያለችበት ቀያ ቀና አስተሳሰባቸው ዛሬ ላይ እንደዚህ እነዛም ጣላት መስሎ ይታዩ ሰይጣንም ጣላት መስሎ ሊታዩ ያደረገው መንፈስ ታይዞ እነሱም ድነው አንድ ማህበረተኛ ሆነን እና ያለነውና ይምድነው እግዚአብሔር ያደረገው ትል ድንቅ ስራ ነው። ስለዚህ ሁላችሁ እንዲህ አድርጉልኛል እንዴ ተፈተኛለሁ ብራችሁ ታሪክ ያላችሁ ሰዎች መታችሁ ታሪካችሁ መናገር ትችላላችሁ። ያው ስልክ ቁጥሬን ታውታላችሁ 0940396668 ቴክስት አድርጉልኝ እመልሳለሁ። ስለነበረን ሰዓት ሁሉ ያምላካችን ስም የተመሰገነ ይሁን። ሰላም ሁኑ። አሜን። በጣም አመሰግናለሁ። እሺ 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 እሺ